ከጸለያችሁ አንድ እንማትገቡበት ሁኔታ ኃይል ይሰጣል፣ በትገቡበትም መውጫ ይሰጣል። ነገር ግን አለ የፈተናን በር መጀመሪያ ዝጉ። በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያረጋል ድስት ጥዶ ማልቀስ። መጀመሪያ ያኔ ሁሉ መጀመሪያውኑ ከባድ ችግር ውስጥ ሳንገባ መጀመሪያ የፈተናን በር የችግርን በር መዝጋት አለብን። እንዴት? ቀድሞ መከላከል። ለምሳሌ ኮሮና ቫይረስ አለ፣ ማክስ አድርጉ፣ ሳኒታይዘር ተጠቀሙ፣ እጃችሁን ታጠቡ። እጃችሁ ላይ ያለ ቫይረስ ወደ አፍንጫ ይሄዳል፣ ወደ አፍ ይሄዳል፣ ከዛ ሄዶ ሳምባን ዘግቶ ይገላል። መጀመሪያውኑ ከችግር በፊት መከላከል። ኤችአይቪ በሽታ ታሞ ከመማቀቅ፣ ቤተሰብን ጥሎ በአካል መንምኖ ከመሞት፣ ከዝሙት መጀመሪያውኑ መሸሽ። በጭንቀት በሽታ በካንሰር ከመሰቃየት መጀመሪያውኑ ካንሰሩን ጭንቀቱን ያመጡት ነገሮች ምንድን ናቸው ብሎ መገደብ። ወራጁ ላይ ሳይሆን ምንጩን መፈወስ። ድርጊቱ ላይ ሳይሆን አስተሳሰቡን መፈወስ። እንዴት ሊሆን ይችላል? አንደኛ በዘመናችን ከመዘጋት ካለባቸው የፈተና በሮች አንዱና ዋነኛው ትልቁ ነገር ምንድን ነው ስንል ውዳሴ ከንቱ። ይህ ምስጋና አንዳንዴ ውዳሴ ከንቱ ሲል አንዳንድ ሰው በተሳሳተ አመለካከት የተሰራውን ተሰራ የተሰራውን ተሰራ ይሄን ተደርጓል። እውነት ነው። ውዳሴ ከንቱ የሚባለው አንደኛ ሰዎች አመስግኑኝ ብለን ስንሰራ፣ ሁለተኛ ያ የሰራነው ነገር ምስጋና ሲያመጣ ባለንበት ትልልቅ ገድሎችና ስራዎች እንዳይደገሙ ሲያደርገን፣ ሶስተኛ ያላደረግነው ነገር ሆኖ ምስጋናው ሲመጣ እያወቅነው ስንቀበል ነው። የበዛ ምስጋና የበዛ ውዳሴ ሀገር እንዳታድግ፣ ጀግኖች ባሉበት እንዲቆሙና ሌላ ገድል እንዳይፈጽሙ፣ መሪዎችና ሹሞች ነገስታት እድሜያቸው የስልጣን ዘመናቸው እንዲያጥር የሚያደርግ ነው የበዛ ምስጋና። ሰይጣን አንዳንድ ጊዜ ሲመሰገኑ በደንብ የሚሰሩ ጎበዞች ናቸው፣ ሲመሰገኑ የሚቆሙ ሰነፎች ናቸው። ዳዊት ሳኦልን በጠጠር ገደለ። ጎልያድ ዳዊት እልፍ ገዳይ ተባለና በመላው ሚዲያ በመላው ሕዝብ ተዘመረ። ሲዘመር ዳዊት እልፍ ገዳይ ከተባልኩ ስሜ ከንጉሱ በላይ ከገነነ ልቁም አላለም። እንደገና ቀጠለበት። ምስጋናዎች፣ ውዳሴዎች፣ ጭብጨባዎች፣ እልልታዎች የበለጠ እንድንሰራ የሚያደርጉን ከሆነ እኛ ልብ ገዝተናል። ባለንበት የሚያቆሙን ከሆነ ግን ስህተት ነው። ሰይጣን ምን ያደርጋል? አንድ ጊዜ የሰራነውን ነገር ሁሌ እያሰብ እንድኖር ያደርጋል። ያን ደወል ቤቱን አንተን የሰራው ያን ገዳምን 1 ሚሊዮን ሰጥታል፣ እሷን እያወራን 20 ዓመት እንድኖር እሷ ላይ ብቻ ያቆየናል። ሌላ ስራ እንዳይሰራ ያደርገናል። ቅዱሳን ግን አባቶቻችን ግን የኋላውን ይረሳሉ። ቅዱስ ጳውሎስ የኋላዬን እየረሳው ያልያዝኩትን ለመያዝ እተጋለሁ ነው ያለው። ልብ በሉ። ጻድቁ አቡነ ተክለ ሃይማኖት 90 ዓመት ዞሮ ወንጌልን አስተምረው አጋንንትን ገስጸው ልዩ ልዩ ነገሮችን ታምራት አድርጎ መጨረሻ ላይ ምን አለ? እኔ ለነፍሴ ምን አረኩኝ? እስከ ዛሬ ህዝቡን አስተማሩ፣ እኔስ ብለው ወደ አሰቦት ዋሻ ገብተው በአንድ እግራቸው 7 ዓመት ሙሉ ቆመው ይሄ ስዕላቸው ላይ የምታዩት ከፊት ችንካር እንዲህ ሊወድቁ ሲሉ እየወጋቸው፣ ሊተኙ ሲሉ እየወጋቸው፣ ክንፍ አወቀ ክንፍ ለማብቀል እግራ እግርም ክንፉም ዛሬ እየፈለግን ሁለቱን አንድ ላይ አይቻል። እንዲህ ያደረጉ አባቶቻችን እንዲህ
እየጸለዩ ሰይጣን ከደረሰበት እንደዚህ አድርጎ ነው። ኋላ ልብ በሉ፣ መላእክት መጥተው ነፍሱ ከስጋው ስትለይ አጅቦ ለእግዚአብሔር ሲሄዱ ሰይጣን መቃሪዎስ መቃሪዎስ አመለጥከኝ አመለጥከኝ፣ ወይኔ ወይኔ፣ ዝሙት ሳላሰራ ሳላሰርቅ፣ ሰው ሳላስገድል፣ ጫት ሳላስቅም፣ ሲጃራ ሳላጨስ፣ አሺሽ ትንባው ሳላስጠቅም፣ ጠንቋይ ቤት ሳልወስድ አመለጥከኝ አመለጥከኝ። አይ ሰይጣን እስከ ዛሬ ብልጥ ትመስለኝ ነበር፣ ለካ ጅል ሞኝ ጅላጅል ነህ። አሁን እግዚአብሔር ጋር ሂጅ፣ በቀኝ ልቁም በግራ ልቁም፣ ምኑንም ሳታውቀው እንዴት ቸኮልክ እንዴ? በመላእክት ታጅቦ እየተዘመረ ይሄዱ፣ እኛ ብንሆንስ? አሁን በመላእክት ታጅበን ሰዎችን ከታች እያየ ቻው ቻው ኤቭሪባዲ፣ ይብላኝ ለእናንተ ነው የሳመለጥኩ፣ ገባው ወደ ገነት ተሰነባበት፣ አደራ ንስሐ ግባ። ልክ እንደኔ እሺ፣ አዳም ያለዛ ወዮልሽ። እኔ ግን ገብርኤል ይሁን እንዴት እንደያዘኝ እንደው ነው። እንዴት አድርጎ አባቶቻችን መላእክት እየዘመሩ እየዘ ገና ነኝ ገና ነኝ። ዛሬ በእውነት ባልሰራ ነው ነገር ባላደረገ ነገር ክርስትና ማቴዎስ 5:31 ጌታ ሲመጣ ጻድቃንን ብራ ባበላችሁ በጠማጣችሁ ስላችሁ ምድረም መቼ ተርባ አይተን መቼ ተጠምታ አይተን? አያችሁ ቅዱሳን የሰሩትን መልካም ነገር ረስተውታል። ኃጥአን ግን የሰሩትን ኃጢአትም ረስተውታል። መች መጣ መች አየን ብለው ይክዳሉ። የበዛ ምስጋና የበዛ ውዳሴ መጥቁተን ጸልየን ሰግደን እንዳልሰገድን ዘምረን እንዳልዘመርን ገዳም ሄደን እንዳልሄድን አንግሰን እንዳላነገስ ሰዓታት አድርሰን አስቀድሰን ኧረ ምንም አላረኩም እራሳችንን ባዶ እናድርግ። ይሄ ነው የሰውን ሕይወት የሚቀጥለው። አለበለዚያ ሔዋን የሰማይና የምድር ንግሥት ሔዋን ሰላም ላንቺ ይሁን ሲላት እኮ እንዴ የሰማይና የምድር ንግሥት ልቧን እኮ ያሳበጠው በዛ ነኝ እንዴ ብላ እኮ ነው የመጣች ነ የበዛ ምስጋና። ነገስታት ዛሬ ብዙ ፖለቲከኞች በየእስር ቤቱ የሚማቅቁት እውነት ስለሚናገሩ እውነቱን የሚነግራቸውን በተለይ ባለስልጣናት አይወዱም። ሺህ ዓመት ያንግሶ በግዶ ያስተዳድሩን የሚላቸው ይወዳል። በጫማቸው ከንፈር የሚቦርሽ ሲወዱ፣ የሌለ አቧራ ከልብሳቸው የሚያራግፍ ሲወዱ፣ ያልሰሩትን ፋብሪካ በበረሃ ላይ ተገነባ ስራ ጀመረ ሲባል ሲወዱ፣ እውነት የሚናገር አይወዱም። በመንግስቱ ኃይለማርያም ዘመን ጅማ ላይ አንዱ ጠጅ ቤት ቁጭ ብሎ ጠጁን በብር ላይ የጠጣ የመንግስቱ ኃይለማርያም ፎቶ አየ። ሰው ነው ይሄ አሁን ይላል። ምን እንዳረገ አላለም። ሰው ነው ይሄ አሁን ይላል። ለካ ደህንነቶች ነበሩ ሲቪል የለበሱ ሽጉጥ ወጣ ወጣ አድርጎ ታዲያ ምን አባልት ነው አለ። አምላክ ነው እንጂ ዛሬ እንደዚህ ነው። የህይወት ታሪክን ሰምቼው ነው ታሉ ጃንሆይ ጋዜጠኛውን ጠርቶ የህይወት ታሪክን ጻፍልኝ አለ። አረ ሲሞቱ ይሻላል ቸኮሎ አላቸው። የለም ግድ ልስማው ምን አገባ ልስማው። አረ ይተው ክፉም ደግም አለ። አረ ታሪክ አልሆንም ታሪክ ሲሆኑ ጽፈዋለሁ ትንሽ ልስማው ግድ የለም። ገባና ጫረ ጫረ አድርጎ መጣ። ለካ ከደካማ ጎናቸው ጀምሯል። እንዲህ ችግር አለባቸው እንዴ እስቲ አንብበው አሉት። ጃንሆይ እንዲህ እንዲያደርጉ ነበር እንዲህ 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 ሰሙ ሰሙና ነው ለዚህም ተደራርሰናል ተናንቀናል ብለው ከፋቸው ይላል። ይከፋናል። ብዙ ጊዜ ደካማ ጎን የሚነግራቸው እነዚህ ግን የመሪዎችን የሹሞችን የሚኒስቴሮችን እድሜ የሚያሳጥሩ ናቸው። አጼ ባልከፋ ሰው እንደሚጠላቸው አወቁ። ህዝቡ የእሳቸውን እንትን እንደሚጠላ አስተዳደር አቃርጎ እንደተፋው አውቀው ተሰወሩና ሞቱ ተብሎ ተወራ። አንድ ወር ሙሉ መኳንንት ተሰብሰቡ። እኛም አስበነው ነበር እግዚአብሔር ቀደምን ድፍት ታረጋቸው እያለ መኳንንቱ በሙሉ ተደሰተ። ኋላ ከአንድ ወር በኋላ ጠሯቸውና ቤተ መንግስት ውስጥ ልብሰ መንግስት ለብሰው ጉብ ብለው ጠበቋቸው። ጉብ ብለው ወይ ጉዳችን ሲያቀብጠለ ፈጁን ዛሬ ፈጁን በቃ ፈጁን
እጁን ዛሬ ንስቢ አንተ ያደረ ምን እንደበደልኳችሁ ታምዱ አረ ምን ማልበደልኩ ጃሁ አይ አረ ምን እንደበደልኳችሁ ንገሩኝ ምንም አልበደልም ንሶ መልካም ሰው ቆም ይለፊታ ነው ማለት ሽርዳዳ እኮ ወርቁ ተሰሙን ነው ምን ኖሩ አረ ምን አልበደልኩ እውነት አልበደልኳችሁ ነው አረ ንገሩኝ እኔም ወጪ ነበር እናንተም ደስ ብሏችሁ ነበር አሁን ነው ብቻ ነገር ምንም አረጉን አረ ማርያምን ማሩላችሁ ይሄን አርገውና አንዱ ሲጀምር ሁሉ በሉ ይቅርታ አርጉልኝ አለ ከዛ በሰላም ቀጠለ ልንገራችሁ ዛሬ ያገራችንን ሹሞች ያገራችንን መሪዎች እያጠፋቸው ያለው ይሄ ነው ሙገሳ ብቻ ያሞጋገሰ የሾመለታ ሾመሃል ጠዋት ሊሽርማታ ጠርጥሬ አንድ ዘይ ብዙም አትመን በግንዳት ሆን በፍየል ዘመን ተጠራጠር ያኔ ትድናለህ ካልጠረጠርክ ትመነጠራለህ ጃንሆይን ልብስህን አንጥፍልን ሳይሉት አንጥፎ ንገሱብን ንገሱልን ሲል የዋለ ህዝብ ነው ኋላ የውሻ ቆዳ ልብሶ እያራከሰ ሌባ ሌባ እያለ ከቤተ መንግስት ያስወጣቸው ህዝቡ ምን እያለ ነው አሉ ሌባ ሌባ እያሉት ነው ንጉሱን ሰርቃችሁበት ስትሄዱ ምን ያደርጋሉ በበጎ ቀየሩት እሳቸው ይቻለም ጠዋት እንደ ባንዲራ ሰቅላ እንደ ማታ ላይ ታወርዳለች በእውነት ይቻለም አበባ በትና አፈር ትበትናለች አንግሳ ታረክሳለች ቀድሳ ታረክሳለች ወዳ ትጠላለች አቅፋ ትገፈትራለች ሽንገላ ልብ በሌለበት ምላስ ንጉሥ በሌለበት አምባሳደር የይሁዳ ፍቅር የሰለጠነበት አገር ዓለም በእውነት እኛ በዚህ ዓለም ስንኖር የመንግሥት ሹሞች የመንግሥት መሪዎች የሚጠቅማቸው የሰሩትን በእውነት የሚናገር ጋዜጠኛ ያልሰሩትን ደግሞ አልተሰራም የሚል ጋዜጠኛ መሪዎችም ደግሞ ሁሉንም ልክ ነህ ከሚለው አዙሪት ውስጥ ይልቅ የአዙሪት መንገድ ይልቅ የእውነቱ እውነቷ ነጭ ነጯን አካሄድ ጥሩ አይደለም በዚህ መንገድ አስተካክል ይሄን ግን ሰርተሃል የሚል አጠኛ ጭፍን ጥላቻም ጥሩ አይደለም ጭፍን መውደድም ጥሩ አይደለም ሰውን ሰው ማለት በቂ ነው ሲወዱ መልአክ ሲጠሉ ሰይጣን ጥሩ አይደለም በሁለት አይን እያዩ ከሰው ጋር መኖር አይቻልም ባንዱ አይቶ ባንዱ እንዳላዩ ነው ስለዚህ ሹሞች ስለዚህ መሪዎች የበዛ ምስጋና የበዛ ውዳሴ ያልተሰራን መንገድ ተሰርቷል ያልተተከለን ትምህርት ቤት ተተክሏል ያለማን ልማት ለምቷል ብለው በከንቱ ውዳሴ የሚጥሏችሁ መቃብሯችሁን የሚያፋጥኑ ጠላቶቻችሁ ናቸው ሰው አይኔ ላይ ጉድፍ እያየ ዝም ካለኝ ወዳጅ አይደለም ምህረታ ይሄን ችግር አለብህ ሲለኝ ትክክለኛ ወንድሜ እርሱ ነው እና በህይወት ዘመናችን ትልቁ ውድቀታችን የሚጀምረው አይተው እንዳላዩ ሰምተው እንዳልሰሙ ዝም ብለው የሚያልፉን ናቸው የበዛ ምስጋና እኔ አቅሜን አቃታለሁ አንዳንዶች ሰማያት ድርሰው ክንፍ ሲያበቅሉ ኧረ አይደለም እኔ ቦታ ይነቀል ታች አውርደው ደግሞ ከሰው በታች ሊያደርጉ ሲፈልጉ አይደለም ቦታዬን አውቃታለሁ አይስበርስንም እዚህ መዝሙሩ ላይ አለ እንዳውም 3 ቁጥር ላይ ስሙ የዓለም ክፉ ወሬ ለሚያስጨንቀው ሆኖ ይኑር በምድር እንደሞተ ሰው አይስበረው ስድብ አይካበው ምስጋና በሰው ህይወት ወሳኝ እግዚአብሔር ነውና ሺህ ሰው ተሰብስቦ ስላደናነቀህ አትወርቅም ወዳጄ እግዚአብሔር ካልጣለህ ወይ ደግሞ አጥላልቶ ስላንተ ቢያወራ ሰው ስላነሳሳህ አትወርቅም ወዳጄ እግዚአብሔር ካልጣለህ ገዳይ ማን ነው የሚያድን ማን ነው ሁሉ በጅ የሆነ ማን ነው
ስለዚህ በህይወታችን ውስጥ አንድ ሰው ያላንተ ሰባኪ ያላንተ ዘማሪ ያላንተ በዚህ ቤተ ክርስቲያን መጽዋች ያላንተ ሰንበት ተማሪ ያላንተ አገልጋይ ወይ አንቺ ማክሎሪ አንተ ማክሎሪ እያለ በመስጋና የሌላችሁን ነገር ከፍ ከፍ ያረገ ሲመጣ እንዳታምኑ በተለይ ሴቶች አንዳንድ ጊዜ ልብስ ተለብሳችሁ ትወጣላችሁ ልብሱ ቀያምሩ ከዛ ባያምርም ግን ወይ አያምርም ካለችሽ ጥምድ ስለምታረጋት ምን ትላለሽ ወይኔ ልብስሽ ሲያምር ፑካኔ አውጣሽ ትልሻለሽ ስለዚህ እንደዚህ ያረጉ ይጥሏችኋል እውነቱን ሲነግሩን አንወድም እኮ አቤት ጥርስ ሲያምር ቢሉ ስስቅ ነው ትሏል ይሄን አስተካክል ለምን እንዲለበስች እንዴ እንድትነኛለ ተብያለ ካልክ አንተ ያን ነገር ለመቀበል ጋር ወደ ባሰ ጥፋት እየሄድክ ነው እናት ልጇን እኮ ራቁቱን መሆን እኮ አልገለ ደስ ይለዋል ግን የለም እሷ የምታወጣው አልብሳ ለሰው እንዲሆን አድርጋ ሰዎች ሲያስተካክሉን ችግር አለብህ ሲሉን አሜን ብለን እንቀበል የበዛ ምስጋና ሰዎች እኛን ለመጣል የሚመጡበት መንገድ ነውና የፈተናን በር ዝጉ የሰማይ የምድር ንግሥት ሕያዋን ሰላም ላንቺውን ሲላት አይ የሰማይ የምድር ንግሥት አይደለሁ የሰማይና የምድር ንጉሥ እግዚአብሔር ነው በሕያዋን ዓለማት ላይ ነገር ግን እኔ የተሰጠኝ የጸጋ ነው እሱም ሊወሰድ ይችላል እዛ ላይ የምድር ላይ ብትለው ነገሩ እዛ ላይ ያቆም ነበረ እኛም ዛሬ መጀመሪያ ላይ በምስጋና እንዳይጥለን ጥንቃቄ እናድርግ ሁለተኛው የፈተና አይነትና ሰዎችን ይጥላቸው የሚችለው ምንድነው ስንል የሌሎችን ስኬት ማየት በሰው እጅ ላይ ያለውን ነገር ማየት ሰው ሲያድግ ሲለወጥ ሀብት ቤት ዝና ስልጣን እውቀት ሹመት ሲያገኝ እንዴት እዛ ደረሰ ምን አንብቦ ነው ምን አጥንቶ ነው እንዴት ከዩኒቨርሲቲ አንደኛ ወጥቶ ተመረቀ እንዴት ዶክተር ሆነ እንዴት ማስተርስ ሆነ እንዴት ለዚህ ክብር በቃ እኔስ ምን ልስራ ብሎ ለመነሳሻነት ለጥሩ እድገት ራስን ለመለወጥ ከተጠቀም ነው ጥሩ ነው ነገር ግን ወንድማችን ላይ ያለው ነገር አይናችንን ደም አልብሶ እንዴት ለዚህ ክብር በቃ እንዴት እንዲህ ሊሆን ይችላል ጠልፌ ልጣለው ማለት ቃይላዊነት ቃይል ወንድሙ ማን ነው መስዋዕቱን ማን ተቀበለው ዘፍጥረት አራት ማን ተቀበለው የወንድሜ የመስዋዕቱ መስመር የወንድሜ ስኬት ምንድነው እኔ እንዴት ይሳካልኝ ከማለት ይልቅ የሱ አለመሳካት የወንድሙ ስኬት መሰለና መሰለና ቃየል ገደለ አቤል ገደለ የቃየል የአቤል ጸጋ ለቃየል ሆኗል አልሆነም የፈለገ ነገር ብናገር ባለራእዮችን መግደል ይቻላል ሰባኪውን መግደል ይቻላል ስብከትን መግደል ይቻላል ወንጌላውንን ማሰር ይቻላል ወንጌልን ማሰር አይቻልም የብፁዕ አባታችን የብፁዕ አቡነ አብርሃምን ጸጋ የመወደድ የማስተባበር ጸጋ እግዚአብሔር ካልሰጠኝ በቀር እኔ ማድረግ አልችልም እሳቸውን በማጥፋት የእሳቸውን ጸጋ እኔ ማድረግ አልችልም እኔ መጋቢ ሃይማኖት ብርሃኑ ጸጋ አለው የመስበክ የማስተባበር ወንድሞችን ሞት የእሱን ጸጋ ወይ የሊቀ ክርስቲያናትን ዝማሬ የእኔ ማድረግ አልችልም ሰዎችን ገለን ስኬታማ ሰዎችን ገለን ስኬታቸውን እኛ ማድረግ አልችልም ስለዚህ ክርስቲያኖች ዛሬ መገዳደል መጠላለፍ እርስ በርስ መተራረድ መወጋጋት መርዝ በጥብጦ ለሰው መስጠት ልጆችን አባት አልባ ማድረግ በትምህርት የበለጠውን በዩኒቨርሲቲ አሳብዶ የጫት ገራባ ይዞ አደባባይ እንዲቆም ማድረግ ጨርቁን ጥሎ እንዲያም ቤተሰቡን እንዲጠላ ከሰው ተራ ወጥቶ የመኪናው ጭስ መውጫ ስር ቆሞ እርቃኑን እንዲቀጠቀጥ ማድረግ በእውነት ትምህርቱ እንዳይገባው ፈዞ እንዲያብድ ማድረግ የዛን ሰው የኛ ላናደርግ ጸጋው የኛ ላይሆን ሰውን እንዲህ ማድረግ ቃኤላዊነት ነው ስለዚህ በወንድማችሁ እጅ ላይ በሰው እጅ ላይ የምታዩት ነገር ካበሳጫችሁ መቅናት ከጀመራችሁ ያን ጊዜ ጸልዩ
አደጋው ከባድ ነው። አደጋው ከባድ ክላፍ አጥንት ላይ ያለቅሳል። እዚህ እጅ ላይ ያለ ትራማ ስላፋ ቤቱ አስራም ልጆች ስትወል አላት እንጂ ነገር ችግራ አናቀርም ታሪኳ የሆነ መጠቃል የሆነ ነገር አላት ብለሽ ከምትቃጠ ያለች እሳይ ገድዬ እንኳን እግዚአብሔር አለሽ ብትይ ለአንቺም ወደ አንቺ ይመጣል። ምክንያቱም እንደ መሬት ስበት ነው ህይወት ወደኛ የሚመጣው። መልካም ስንዴ ዘርቶ አሸዋ ማጥዳቻል። ህይወት እንደ መስታወት ናት። መስታወት ዓለምን ባያሳየን ራሳችን ያሳየናል። ህይወት የሆነውን ያረግነውን ታሳያለች። ቅናት፣ ምቀኝነት፣ ክፋት በውጭ ዓለም እንዲያውም አበሻን አትሰሩት፣ ሰንሰለት እጁ ላይ አታስገቢባል። ለምን? አንዱ ለአንዱ ሰንሰለት ነው። እርስ በርሳችን አሁን ምቀኝነት እኔ ትልቁ በሽታችን ከልጅነት ጀምሮ የሶስት ዓመት ህፃን እየጠባቱ ሌላ ህፃን ተወልዶ ከመጣ ሌላ ጡት ሊቀማ ለሱ ምቆ ጡጦ ነበርነት ዝም ብሎ ሰውየው ሲጸልይ ምን ላድርግልህ ነው እግዚአብሔር፣ 2 ሚሊዮን ስጠኛ ለእኔ ለአንተ 2 ሚሊዮን ከሰጠ ነው እግዚአብሔር ለጓደኛ ደግሞ 4 ሚሊዮን ላድርግለት አለ ነው እንዴ ያለ። ለአንተ 2 መኪና ከሰጠው ለጓደኛ 4 አለ ይሄ ለአንተ 5 ሚሊዮን ከሰጠው ለጓደኛ ወይኔ አለ። ስለዚህ አለ የጓደኛ ይጥፍ ነው የምሰጠው አንድ አይነት አጥፋልኝ አለ። ለምን የጓደኛ 2 እጥፍ ነው እንዲጠፋ ምቀኝነት ግልንገራቸው አይደለም። በምቀኝነት የሌላውን የኛ ማድረግ አንችል። ገፊዎች የአምላክ ሰረገላዎች ናቸው። የቅንድብ ፀጉር ማድረው ምቀኛ ስለሌለው ምቀኛ ተሰጠን ይባላል። ገፊዎች የአምላክ ሰረገላዎች ናቸው። ወደፊት መውደቅ መንገድ ማጋመስ ነው። ወደ ተራራ በመከራ መውጣት ከፍታ ላይ ለመቀመጥ ነው። ሰዎችን ስለተመቀኘን እጃቸው ላይ ያለ ነገር ስላስቀናን ስላጠፋናቸው የእነሱ ለእኛ ማድረግ አንችል። በዚህ ምክንያት ስንቱ ገደል ነው፣ ስንቱ ተረሸነ፣ ስንቱ መኳንንት እንደወጣ ቀረ፣ ስንቱን አባወራ ውሻ በላ። በየጸበሉ ቦታ ስንቶች አበዱ፣ ስንቶች ለሰው የሚተርፉ ለራሳቸው ሳይሆኑ ቀሩ። ምቀኝነት በወንድማችን እጅ ላይ ያለው ነገር ሊቆጠቁጠን ሊያስቀናን ሊያመን ሲጀምር ከኔ አይደለም እግዚአብሔር ሆይ አርቅልኝ እንበለው። እግዚአብሔር ከዚህ ይጠብቃል። ሶስተኛ ዘረኝነት የምን መንገድ ነው? ይሄ የፈተና በር ነው። ዘረኝነት እች ተናገር ይላል። ምን ዘረኝነት ዘረኛ ጥብቁ በሽታ በምድራችን ላይ የፈተ ዘረኛ ስንሆን ሰውን ሰው ማለት አንችልም። ሰውን በሰውነቱ ማክበር አንችልም። ዘረኛ ሰው ሚዛን የለውም። ዘረኛ ሰው እኩል አይን የለውም። ዘረኛ ሰው እግዚአብሔርን ክዷ። ዘረኛ ሰው አይጠርቅም። ዘረኛ ሰው የእግዚአብሔርን መንግስት አያይም። እስቲ በሉ መለስ ቀለስ ብላ አየችው ቀሚሷ መለስ ቀለስ ብላ አየችው ቀሚሷ ረሳችሁና ካፈር መለወሷ ከባለቤቷ ጋር እየሄደች ነው። ስትሄድ የጭቃ ፍንጣሪ ከመኪናው ነካት። ባለቤት አንተ ናት ምን በዚህ መንገድ አመታኝ ልብስ ይጭቃል። ደረሰኛ ዘማሪ ዋያ
መለስ ከለስ ብላ አየችው ከመስዋዕት ረሳችሁና ታፈረላችሁ መስዋዕት ችግሪቱ ትንሽዬ ጭቃ የሽምብራ ፍሬ የምታክል ለካይ ብላ ነው የምትጨነቀው እሷ ለራሷ እኮ ለምን አፈር ስለነካት ተበሳጨች ችግሪቱ ራሷ ብትመዘን 7 ኪሎ አፈር አይደለች ለምን ነው የምትጨነቀው ዛሬ አማራ ነኝ ብሎ ቢቆራ ትግሬ ነኝ ብሎ ቢቆራ ጉራጌ ነኝ ብሎ ቢቆራ አውሮፓዊ ጃፓን ነኝ ብሎ ቢቆራ ስፔን ነኝ ብሎ ጣሊያን ነኝ ብሎ ቢቆራ አፈራይካ እኔ ልዩ ሰው ነኝ ቢል የጎንደሬውን አባት የጎጃሜውን አባት የኦሮሞውን አባት የትግሬውን አባት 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 ይልና ማን ጋር ትደርሳለህ አጣ ዘፍጥረት አንድ አጣ የሁሉ ዘር መቀጫና መገኛ አዳምን ከምሰራው ከምድር ከምድር አፈር አነሳው ማንን አዳምን ከምን አፈር ያነሳው ከምድር አፈር ስለዚህ ሰው መነሻው ከየት ነው የኔ አፈር ልዩ ስፔሻል ነው ቀይ አፈር ነው ያንተ ጥቁር አፈር ነው አይ ማለት ይቻላል የኔ አይ ከዲያመንት እግዚአብሔር ሰው ከዲያመንት ከወርቅ መስራት አቅቶት ነው አይደለም ሰው ፍጹም ትሁት እንዲሆን መነሻውን እያሰበ ራሱን ዝቅ እንዲያደርግ እግዚአብሔር ከምድር አፈር የሰውን ልጅ ሰራ አንተ ከአፈር እንደተገኘ እግዚአብሔር በአፉ መሳም ይሳመኝ አለ ጠቢቡ ምን ማለቱ ነው እኔ አፈር ነኝና ከትቢያ ላይ አንሳኝ ተስፋ ሁነ ማለቱ ነው ውሃውና መንፈሱ ተባብረው ነው እግዚአብሔር ሰው ይሁን ሲል ሰው ከአፈር ላይ የተነሳ እግዚአብሔር ተስፋ ካልሆነን በቀር እኛ እኮ ምንም ነን የማናውቃት የወባት ነኝ የምትገለን ጸጥ ብላችሁ ነው እትረው የማናውቃት የወባት ነኝ የምትገለን መቃብር ድረስ የማይወስድ እግር ያለን የእንፋሎት መዋጫ እድሜ ያለን እንደ ማታ ጀንበር ዘመናችን ለመጥለቅ የምትቸኩል እናታችን እንኳ በታላቅ ፍቅሯ የማትቀይረንን ሞት የምንሞት ሬሳው ለመባል የምንቸኩል እኛ እኮ እግዚአብሔር ተስፋ ካልሆነ ከንቱ ነን ምንድን ነው የሚያስመካው ሀብት ነው ሀብት መቃብር አይገባም ዝና ነው ዝና ከሞት አያድንም ስልጣን ከሞት አያድንም እውቀት ከሞት አያድንም ህዝብ ተከታይ አለ ተከታዮች ከሞት አያድንም ሰራዊት አለ ሰራዊቶች ማፈሙስ ከሞት አያድንም ሰው የሚያስመካው ምንድን ነው ተንቀሳቀስ ሬሳ እኮ እግዚአብሔር ተስፋ ካልሆነ በቃ ለነበር ምንቸኩ ጠዋት ነበረ ቅድም ነበረ እንደ ጤዛ ረጋፍ እኮ እችን ምን ተነፍሳትን አየር እግዚአብሔር ጸጥ ቢያደርጋት ለአንድ ሰዓት ሁላችን እኮ የለን ግን ዘላለም በዚህ ምድር እንደምንኖር ዘረኝነት ሰው ፈልጎ ባልተወለደው መገዳደል በብሔር በቋንቋ አንተ እዚህ ወገን ነህ አንተ እዚህ ወገን ነህ በእውነትኛ እንዴት እንደምናሳዝን ይኸው ህፃናት በጅምላ ኢትዮጵያዊ ጎረቤቱን ጠርቶ ላብላ ላጠጣ ብሎ ሲያርድ ሙክቱን ሲያርድ ሲያወራረ ነው ዛሬ ግን ከየቤተሰቡ እየሰበሰበ ህፃናት ማየት ተመጣለች ብሎ መንገድ እያዩ እናት አባት ወጥ ተደብድበው ያሞራ ሲሳይ ሆኖ ሰው በስካባተር በጅምላ የተቀበረ ነው
ጭካኔ ሰው ተዘቅዝቆ የሚሰቀልባት ሬሳ የሚቆራረጥባት ሀገር ይሆን? ለምን እዚህም የተገደሉ እኮ በጩቤ መወጋጋት ደመለሽ ብሎ መሰየም እኮ አሁንም አልቀረም። ይሄ ከምን መጣ ስንል የፈተናው በር መነሻ ምንድን ነው? አንድ ወላጆች ናቸው። ድሮ ከጎንደር ይምጣ ከወለጋ ይምጣ ከመቀሌ ይምጣ ከአርሲ ነገሌ ይምጣ፣ አጎት መጣ ተነስ ሰላም ብለው፣ አክስት መጣች እቴትዬ እታበባ ወንድም ጋሼ ሸንኮሬ ጋሻዬ እያለ ያድጋ። ብዙ ዘመድ እንዳለው ብዙ ወገን እንዳለው ያስባል። ዛሬስ እገሌን ፍራው እነገሌን ፍራቸው። የዛሬ 100 ዓመት እንትና እንዲህ አድርገዋል። የዛሬ 200 ዓመት እንትና እንዲህ አድርገዋል። ቂም ማውረስ ከጡት ጋር መርዝ መርዞ ለህፃናት ማውረስ ሲያርግሳ እየፈራ ማለት ይገሉኝ ሆኖ ይገሉኝ ሆኖ ዘረኝነት ተዘራብን። ሩዋንዳ በሰላሳ ደቂቃ የሬዲዮ ትምህርት ቅስቀሳ የዘረኝነት ቅስቀሳ በሰላሳ ደቂቃ 1,000,000 ሩዋንዳውያን እንደ በግ ተራረዱ። ህፃናት ከእናታቸው ጀርባ እየወረዱ ታረዱ። ሀይቅ ውቅያኖስ በሰው ደም ቀላ ጎርፎ የሰው ደም አሞራዎች በሰማይ አንጃቡ ሬሳ በሬሳ ተከመረ። ሩዋንዳ በሰላሳ ደቂቃ የዘረኝነት ቅስቀሳ 1,000,000 ሰው ከታረደ እኛ በሰላሳ ዓመት የዘረኝነት ቅስቀሳ እንደዚህ መሰብሰባችን የእግዚአብሔር የመድኃኔዓለም ጥበቃ ነው። የአባቶቻችን አምላክ ስላልጣለን ነው። የተሰራብን ብዙ ነው። ጎንደር ላይ ትግሬና አማራ ብለው አፈራርተው ምንድን ነው ያለው ሰው ቅርብ ጊዜ ገብረ እግዚአብሔር ገብረ እግዚአብሔር ስ ማን ነው በክርስትና ስም የሚጠራኝ? ዛሬ ፈራ ስሙ ስማችን ፈራ ኪሎ ጨው 4 ኪሎ በርበሬ ሽንኩርት ጥቁር አዝሙድ ነጭ አዝሙድ ምናምን አረግብኝ። ሴትየቱ በሯ ስትከፍት እሰይ መድኃኔዓለም ብዬ
በሬን አስቀመጥከኝ? አይ አንተ አለች። ዝም በያችሁ ሴትዮ፣ መድኃኒዓለም አይደለም የሰጠሁሽ እኔ ነኝ የሰጠሁሽ እኮ። መድኃኒዓለምማ ንጉሥ ነው፣ አንተን አሽከሩን ይልካል እንጂ ምን በወጣው ይመጣል። ሁሉን የሰጠ ማን ነው? ሁሉን ያደረገ ማን ነው? የኔ የኛ አትበሉ። መሬቱ የማን ነው? ሰማዩ የማን ነው? ሁሉ የማን ነው? ነገርን በቃ ብለው ካላቆሙት በቀር ማቆሚያ የለው። ድሮ ምን ይባላል? እዛ ማዶ ያሉት ይበሉናል ይላል፣ እዚህ ማዶ ያሉትም ልጆቻቸው እዛ ማዶ እንዳትሄዱ ይበሏቸዋል ይላል። እዛ ማዶ ያሉት ልጆች ይበሉናል አንድም ስሉ፣ እዚህ ማዶ ያሉት ይበሉናል አንድም ስሉ። መጨረሻ ላይ የሁለቱ አባቶች አንድ ቦታ ላይ ተገናኙና እናንተም ይበሉናል ስትሉ እኛም ይበሉናል ስንል የሚበላ ነገር በሌለበት እስከ መቼ እንበላላ? ይበሉናል ቀርቶ ያበሉናል ይሆን? ይጠሉናል ሳይሆን ይወዱናል ብለን እንንገር። እዚህ ላይ ነገርን ካላቆም ነው በይቅርታ ካልፈታ ነው እስከ ምጽአት ድረስ ይንከባለላላሉና ተቃቀፉ። ዛሬም ለሀገራችን የሚያስፈልጋት ይሄ ነው። ቆይ አንድ ነገር ተናግሬ ላብቃ። ቆይ ወንድምህ የኔ አይደለም ብለህ ገደልክ፣ ይሄ መሬት ያንተ አይደለም፣ ይሄ ቦታ ያንተ አይደለም፣ ክልል ያንተ አይደለም፣ ቋንቋ ያንተ አይደለም፣ ሰው ነው። 5000 ካሬ ሜትር ነበረ ገደልክና፣ ምሳሌ ወለጋ ቢሎ ወይ እዚህ ባህርዳር ቢሎ ያንተ መሬት አይደለም ብለህ ገደልከው። 10000 ሆነልህ። አንተ እሱ ቤተሰቡም ተርበው ሞቱ። መጨረሻ ላይ አንተ 40 ዓመት ነው ተጨምሮልህ ስንት ነው? 40 80 ከ80 ዓመት በኋላስ መልአከ ሞት ይመጣል። አንተም ልቀቅ፣ እቺ መሬት ያንተ አይደለችም። አፈናቃይ ትፈናቀላለህ ብሎ ያፈናቅላል። ከዛስ 10000 ካሬ ሜትር አሁን ይቀበራል። 3 ክንድ ጉድጓድ ውስጥ አፈር ልብሴ ብለህ ትቀበራለህ። ዝና አብሮ አልሄደም፣ ቋንቋ አብሮ አልሄደም፣ ምላስ ተሳስሯል፣ ዘመዶች አብሮ አልሄደም፣ መሬቱ ጋሻው አብሮ አልሄደም፣ ስልጣን አብሮ አልሄደም፣ ህዝቡ አብሮ አልሄደም። ማን አብሮ የሚሄደው? ትሄዳለህ። የዛሬዋን ቀን ማቴዎስ 5:31 ኢየሱስ ክርስቶስ የድንግል ማርያም ልጅ በደመና ከእልፍ አላፋት መላእክት ጋር ታጅቦ ይመጣል። ዳንኤል 12:1 አዋጅ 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 ይባላል። የስጋ ቅርፊት አንድ ቦታ ተሰብሰብ ይባላል። ጅብ የበላው አንበሳ የበላው በጥይት የሞተው ከአውሮፕላን የጋየው በጦር ሜዳ ተቆላጠ ተገደለው የስጋ ቅርፊት አንድ ቦታ ይሰበሰባል። ቀድሞ ካለመኖር ወደ መኖር ያመጣን እግዚአብሔር ዛሬም የስጋን ቅርፊት አንድ ቦታ ይሰበስበዋል። አዋጅ አዋጅ ተብሎ ሁለተኛው አዋጅ ሲታወጅ ፍጹም በድን ይሆናል። 3ኛው አዋጅ ሙታን ተነሱ ሲባል ሴቶች 15 ዓመት ቆንጃጅት፣ ወንዶች 30 ዓመት ጎልማሳ ነሳለ። እንደ ሚካኤል እንደ ገብርኤል እንደ ዑራኤል ልንኖር ብድግ ከዛ በኋላ ቆመ። ያን ጊዜ ንጉሱ ኢየሱስ ክርስቶስ ምን ይላል? እናንተ በቀኝ ቁሙ፣ በቀኝ ቁሙ በጎች። ምን ነው ብራ ወላችሁ ብታም ማለታችሁ? እንግዳ መሆን ተቀበላችሁኝ? ታስሬ አስፈታችሁኝ? ታሜ ጠይቃችሁ ግቡ ገነት። መቼ ነበር ጌታ ሆይ አንተ ተርበህ የመጣኸው? መቼ ነበር እንግዳ ሆነ ወደኛ ክልል መጥተህ ይኸው መሬቱ ይኸው አግባ ይኸው ውለድ ይኸው ጥጃው ይኸው ከብቱ ይኸው ፍየሉ ብለን እንድትኖር የፈቀድንልህ መቼ ነበረ? ግን አይ ለታናናሽ ወንድሞቼ ለማንኛውም ሰው ማድረግ ለእኔ ማድረግ ነው፣ ለእነሱ አለማድረግ ለእኔ አለማድረግ ነው። ስለዚህ ወረስ አጣ ሂዱ አለበላችሁ አለጣችሁ አሰዳችሁ። መቼ ሰው ማሰደድ እኔን ማሰደድ ነው እና
ይዱ ወደ ገሃነም 100% እግዚአብሔር ያለው ሰው ውስጥ ነው። ሊቁ ቅዱስ ዮሐንስ አፈ ሰውየውና በረንዳ ላይ ተለጥፎ ሊህ ባክ መዳን ያለ ድጋሚ ዳግም ምጽአት ላይ ስንመጣ ከማይ ዛሬ ልህ ነው ከህዝቡ ጋር የት ልክ ህጻኑ አብርሃም ያሰን ተራራ መቼ እሁድ 6 ሰዓት አዋጅ አዋጅ ንጉስ በጸለዩ ጸሎት ባቀረቡት መስዋዕት እግዚአብሔር ሊገለጥ ነውና ጉዞ ወደ ተራራ ሁሉም አቋጥሞ ሲሄዱ አንድ እጁ የተቆረጠ እግሩ የተቆረጠ ሰው ጭቃ ውስጥ ወርቋል። እናንተ ነው የምትሄዱት? መድኃኒዓለምን ልናይ እኔም ከእናንተ ጋር አለዋ በስሙ ለምኛ ነው የምበላው እባካችሁ። ኧረ አንተን ተሸክሞ ማን ይገዳገዳል? ጥሎት ሁሉም እየመጣ ጥሎት ሁሉም እየመጣ ጥሎት መጨረሻ ላይ ንጉስ መጣ። ሻመን ንገስ ከህዝቦች አንዱ ነኝና እግዚአብሔር ልየው። አይ ሰዓት አልፏል ቸኩላል። አንድ አባት መጣ በመርኩስ እንዲህ ይላል የት ነው እግዚአብሔር ውሰደኝ ልህ ነበር። አንተም ደካማ አንተም ከደረስክ ጥሩ ሂድ ተው ከደነ ንሞክሩ ና በጋብ እጄን ያደረ ወርታ እግዚአብሔር ሊመጣ ነው ተብሎ ሰማይ ተመብረቀ ነጎድጓድ በዙፋኑ ብርሃን ሚካኤል ገብርኤል ይጠበቃሉ። አሁን ለማታ ነው ምን እንደሚላቸው አቁም እንግዲህ አንድ ደቂቃ ሁለት ደቂቃ ቀረው ያሉ ይጠበቁ ነው። መጣ እያሉ እኔ አባት እንዳመጣ ብሎ ይሄን ሰው ይያዝለው ተራራውን ሲወጡ በየአምስተኛ 13 ኪሎ ጨምራ 10 ኪሎ 40 ነበር ሰው አሁን 80 ደርሷል። አሁን 90 100 110 150 ደርሷል። አጣታቸው ዝቃ መሬቱ ነው። አረ አንተ ሰው የነገሩ እንዴት ነው? አረ በጣም ከበርከ ምናልባት ይገለጣል የተባለው አንተ አይደል? አዎ ሁሉም እያየኝ አለፈ። አንተ ግን አገኘኸኝ አቀፍከኝ እኔ ነኝ እግዚአብሔር ብሎ ከጀርባ ተሰወረ። ስለዚህ ወንድሜ እግዚአብሔርን አወቀው። እምትገለው የምታሰግደው በብሔሩ በቋንቋው በፖለቲካ አመለካከቱ በቂም በክፋት እምትሰድበው ወንድም ማታው እግዚአብሔር ወዳለው ወጥሎት ባንተ ዘንድ ነው። የሰው እግዚአብሔር ሰው ስለዚህ በተለይ አንዳንድ ምሰማቸው መረጃዎች እርስ በርስ መገዳደል በጩቤ መወጋገድ በግሩፕ መደባደብ ወንድምህን ደም ማፍሰስ በእግዚአብሔር ዘንድ የተጠላ የሰው እግዚአብሔር ማን ስለሆነ አቤት ማን ስለሆነ ሁሉም ሰው ወንድማችን ጅምላ ጭፍጨፋ አቁም። አንድ ትግሬ ሲበድል ትግሬ ሁሉ አትበል። አንድ ጎንደሬ ሲበድል ጎንደሬ ሁሉ አትበል። አንድ ኦሮሞ ሲበድል ኦሮሞ ሁሉ አትበል። አንድ ሴት ሲበድል ሚስቱ ሁሉ አትበል። አንድ ወንድ ሲበድል ባሉ ሁሉ አትበል። ጅምላ ጭፍጨፋ ይቁም። ይሄ ነው ዛሬ። አንድ አውቶቡስ ውስጥ አንድ ሌባ ካለ አውቶቡስ ውስጥ ያለው ሁሉ ሌባ ማለት በእውነት ጅምላ ጭፍጨፋ። ትልቅነት ማለት የሰው እግዚአብሔር ሰው ነው፣ በዛ ሰው ውስጥ እግዚአብሔር አለ፣ ያ ሰው እግዚአብሔር የሞተለት ነው ብሎ ሰውን መውደድ ነው። ጥላቻ ጥሩ አይደለም። ስለዚህ ከዛሬ ጀምሮ ባህር ዳር ከተማ ውስጥ ፍቅር ይነግሳል ብሎ ጥላቻ ይወድቃል። መለያየት ይወርቃል። ዘረኝነት ይወርቃል። ኢትዮጵያ ሁላችንም ናት ነው። ማን ይሰጠን? ማን ይፈጠራት? ውሃውን እንዲያጠጣት ጊዮንን ማን ይሰጣት? እግዚአብሔር አምላክ ነው። መጻ
መጽሐፍ ቅዱስ ላይ ስሙ እንደዳግሞ ኢትዮጵያ ያለ ተራ ማን ነው? ያከበራት ማን ነው? የቅዱሳን ሀገር ነችና ኢትዮጵያን የሚጠብቃት እሱ ነው። መለያየት፣ ዘረኝነት፣ መገዳደል፣ ጥላቻን እግዚአብሔር አምላካችን ከምድራችን ላይ ያስወግድልን። ፍቅር አንድነትን ለምድራችን እግዚአብሔር ይስጣት። ዛሬ አምላካችን ኢየሱስ ክርስቶስ የሚመጣበት ምጽአቱን የምናስብበት ነው። የመጨረሻው ዘመን ደርሷል። 666 የአውሬው መምጫ ደርሷል። የኮምፒውተር ቺፕስ ልዑሉ ኮምፒውተር ቤልጅየም ብራስልስ ውስጥ እየተሰራ ያለ ነው። በማይክሮ ሲክስ አማካይነት በ5G ኔትወርክ እንግዲህ 10 ቢሊዮን ስንዴ የሚያክሉ እንክብል መድኃኒቶች በሰው ውስጥ ሊቀበሩ ዝግጅት አልቋል። ያም ደግሞ የሰው ልጅ መግዛትም መሸጥም የሚችለው በዛ ያንን ነገር ሲያስቀብር ነው። ያንን ነገር ሲያስነካ በየማደያው በየሱፐርማርኬቱ ግንባሩ ላይ 18 ድጅት ቦግ ብሎ ይወጣል። አውሬው አንድ ቦታ ሆኖ ዓለምን የሚቆጣጠርበት የደም መስዋዕት የሚቀበልበት ዘመን እየደረሰ እየመጣ ነው። አሁን ወደ አምላካችን ወደ እግዚአብሔር መቅረብ ንስሐ መግባት ብቻ ነው የሚያዋጣው። ልንገራችሁ፣ ንስሐ ግቡ፣ ስጋውን ብሉ፣ ደሙን ጠጡ። ዘመን ተፈጽሟል። ምህረት አመጣ፣ ምህረት መጋቢ መስወጣ ገሌ መጣ። እሱ ያጠቃ የሚያጠርቀው የክርስትና ግቡ ሰባኪውን ማወቅ አይደለም። ሰባኪውን የሚያሳውቀውን መድኃኒዓለምን አውቆ ንስሐ በመግባት መቁረቡ። ካልቆረብን በቀር ሰው እየረገፈ ነው። ምጽአቱ የጌታ መንግሥተ ሰማያት መጣለች። ንስሐ ግቡ፣ ንስሐ ግቡ ለማለት ነው። ለማለት ነው። የመጨረሻው ሰዓት ደርሷል። እግዚአብሔር ለወንጀለኞች ለኃጢአተኞች ያዘጋጀው የምህረት ተካፋይ ሆኑ። መድኃኒት ስለተገኘለት ፈውስ ተሳተፉ። ልንገራችሁ፣ ጊዜ የለም። ሰይጣን ጨክኖ ወጥቷል። እግዚአብሔርም ጨክኖ ወጥቷል። ዓለሙ በኃጢአት የቀረን ኃጢአት አለ ወይ ስጡን እያለ ነው። እግዚአብሔር ደግሞ ለምህረት ይኸው ይህ ውስጢ ከኮሮና በኋላ የትውልዱን አመጣጥ እዩት። ዓለም ተስፋ ቆርጣለች፣ እጅ ሰጥተዋል። ምሁራን፣ ጠቢባን፣ የሲአይኤ ስለላ፣ የሞሳድ፣ የኬጂቢ ስለላ አንድ ቫይረስ ማቆም አልቻለም። እግዚአብሔር ምድሩን ተቆጥቷል። ሰው እየረገፈ ነው። እናት ልጇን መቀበል አልቻለችም። ባል ሚስቱን እየቀበረ አይደለም። አውሬው የኢሉሚናቲ ማህበር አሁን የናይኪ ጫማ አይታችኋል፣ በቀደም የተመረተው የሰው ደም ተደርጎበት 666 ተጽፎበት በሰው ደም ላይ ሰው እየረገጠ እንዲሄድ የተሰራ ጫማ አለ። ዓለም ወደት እየሄደች ነው። ዘመን ተፈጽሟል። ጊዜ አብቅቷል። የኢሉሚናቲ ማህበር እጃቸው ግንባራቸው ላይ አስነቅሰው ሰይጣንን እያመለኩ ሰይጣንን ለማንገስ ጥረት ላይ ናቸው። እኛ ከኛ የሚጠበቀው አሁን ንስሐ እንግባ። ምን እንግባ? ንስሐ ያልገባ ስጋውን ያልበላ ደሙን ያልጠጣ አይጸድቅም። ሁለት ወር ቆመን ጌታ ሲነሳ እኛ መሞት እንዳንጀምር። ለፋሲካ የሚዘጋጅ ኮንሰርት ወደ ኃጢአት ሰውን ይወስዳል። የለም በእኛ ስም ለፋሲካ የኃጢአት ድግስ አንቀበልም። አሁን መደረግ ያለበት ነገር ሁላችሁ እስቲ ንስሐ አባት ያላችሁ ንስሐ አባት ያለ አቤት አቤት አቤት፣ እውነትም ብፁዕ አቡነ አብርሃም ታሪክ ሰርተዋል። ንስሐ አባት ያለ አጨብጩ ለራሳችሁ። የሌላችሁ እናንተም ራሳችሁ አጨብጩ እውነትን ስለተናገራችሁ። እያላችሁ ደግሞ ንስሐ አባት ደግሞ ማስጠቀሙ ዝም ብሎ አለኝ አለ ብቻ ለራሳችሁ አጨብጩ። በራሳችን ላይ ጨቁ ማለት ነው። ድንገራችሁ ከዛሬ ጀምሮ ሶስት መመሪያ ስሙ በደንብ። አንድ፣ ንስሐ አባት የሌላችሁ ዛሬውኑ በያቅላችሁ ንስሐ አባት ያዙ። ሁለት፣ ንስሐ አባት እያላችሁ የማትጠቀሙ ንስሐ አባቶቻችሁ ጋር ንስሐ አሉ። ሰይጣን ንስሐ ሳትገባ ህንፃ ብትሰራ ብሎኬ ብትደረድር የፈለገ ወርቅ ያንሰ ጉዳዩ አይደለም። በቆሻሻ ጨርቅ ላይ ሽቶ እንደ መቀባት እንደሆነ ያውቀዋል። ስለዚህ ለዘላለም በልባችሁ የካበው በደቂቃ የምታፈሱት በንስሐ ነው። ከዛሬ ጀምሮ ሳናቀው ዓለም ታልፋለች። ሰው እየሞተ እየረገፈ ያለን አማራጭ እግዚአብሔር ወደ ዘላለሙ እየሄድን ነው።
እኔ የምሰብከው እዚህ ስለሚቀራል ምን ጥቅም አለው መጣ ሄደ ምንድን ነው የኔ ጥቅም ምንድን ነው የኔ ዋጋ የኔ ዋጋ ንስሐ ግን ሰዓት የለም ቀን የለም አረጉን ነው ሰው ለምድር ቤቱ ብዙ ሀብት እየሰበሰበ ወደ ሰማይ ባዶ እጁን እየሄደ እኮ ነው ወደ ዘላለሙ ባዶ እጁን እየሄደ ነው ሞቼ የት እቀበራለሁ ብሎ ይጨነቃል እንጂ ሞቼ ሲኦል ነው ገነት እገባለሁ እያለ አይደለም ስለዚህ ምንድን ነው መፍትሄው ስለ ዛሬ አሳብ አስር ዓመት ታስባለህ ዛሬ ለማደር እርግጠኛ አይደለም ጃን ሆይ መጨረሻችን ምንድን ነው አላቸው መከሩ አያምርም ልንወርቅ ነው የማን መጨረሻ ሳምር አይታለ አለም የማን መጨረሻ ሳምር በቃ አሟሟጤን አሳምረው የአንድ ቀን ስለስርዓት ነው ክርስቲያን ግን አኗኗሬን አሳምረው ነው ማለት ያለው አኗኗር የሚያምረው ስጋውን በልቶ ደም በመጠጣ ኋላ አልሰማውም አላየውም እንዳቱ ገዛ ነበረ ተስማማል ተስማማል ንስሐ እንገባለን እግዚአብሔር መሐሪ ነው ማን መሐሪ ነው ሁለተኛ ቁረቡ ቅዱስ ቁርባንን ቁረቡ ሳንቆርብ አይደለም ቁረቡ ምንላቸው ጣሙን ቀምሰን ነው ቁረቡ ህይወት ቀላል የሚሆነው ደስታ የሚሰጣችሁ እሱ ነገ እንዲሆናል ነገ እንዲሁ አታስቡ ዛሬውኑ ስጋውን እንበላ ዛሬውኑ ደሙን እንጠጣ እንታጠብ ሞት በፈለገ ሰዓት ይመጣ እጁን ዘርግቶ ይቀበለናል እግዚአብሔር ለዛ ክብር ያቃል ያስከማረ እግዚአብሔር የተመሰገነ ይሁን እዚህ ጋር ትናንት በዚህ ያጋሉ አያቻቸው መምህሩን የቆሎ ተማሪዎቻቸውን ይዘው ሊቀልጋውም ስንት ተማሪ ነው ያቀዳችሁ? 120 አሁን አሉ ታርክባቸዋል? ያሉ ስንት ናቸው? ሊቀልጋውም ፈረስ ይዘ ሶስት ደቂቃ ብቻ ነው ሰጥ ከዛ ወደ ጻፋታቸው ስንት ናቸው ያሉ? አራ ወሰን ፍቅር ያጣ እሺ ስንት ናቸው አሁን ያሉ 80 ናቸው 80 ተረክባችሁ ቀለባችሁ እናንተ ጋር ልብሳችሁ እናንተ ጋር ሁሉ ነገሩ ተረክባችሁ ያንዱ ተማሪ መከተ 700 ብር ላንቺ ሲደመር ስንት አጠቃላይ እንግዲህ ይሄን ማብዛት ነው እሺ ላባዛው እሺ ወረቀት ላይ አለ እና ይሄን አላማ ለመደገፍ ነው አሁን እነዚህ ነገር ብቻ የሚረከቡ ናቸው አይደል ሊቃውንቱ ስለዚህ የሊቃውን የብፁዕ አባታችን አሳ ምንድነው የሊቃውንቱ ሀገር እንዳይራኮት ለማድረግ ነው እና በእውነት ይሄ ትልቅ አላማ ቢኒ ጠጋር ገቀረዘኝ በመላው ዓለም የሚገኙ ሁሉ ይሄን መልእክት ሊሰሙና መቼም አገስከቱ አካውንት ተቃቁሞለታል አለው አካውንት አለው በአካውንት ቁጥሩ እንዲያስገቡላችሁ ከመላው ዓለም ማለት ነው የአብይ ጾም ያንዳንድ ቀን የቁርስ እንኳን ዓለሙ ቢያስገባ እሺ እሱን እናስቀምጣለን በአካውንቱን በጽሁፍ ከስር በቃልም እናገራለሁ እና የግለሰቡ ስም አለ የድጋፍ አድራጊው ስም ቁጥር አለ የድጋፉ አይነት በገንዘብ ምን ያህል ለምሳሌ አንድ ተማሪ በወር 700 ከሆነ በአመት ስንት ይመጣል በማለት ነው ስንት? 56,000 በአመት የአንዱ ሰው የአንድ ተማሪ 8,400 የሆነች ተማሪዎች ቁጭ አረባት ያለ ካልኩሌሽን 8,400 ለአንድ ተማሪ ስለዚህ ለአንድ ተማሪ ይሄን እንችላለሁ 8,400 እንዴት መታደል ነው ለቤተክርስቲያን የሚቀድስ ማህሌት የሚቆም ሰዓታት የሚያደስ ገጠሪቱን ቤተክርስቲያን እንዳትዘጋ የሚያገለግል ፍታት የሚፈታ ክርስትና የሚያነሳ የሚያቆር ወንጌል የሚሰብ እግዚአብሔር ይፍታ የሚል ካህን በሌለባት ጠረፍ ላይ ሄዶ ተዋህዶን የሚያስቀጥል ሰው እኔ በዘመኔ አንድ ተማሪ እችላለሁ የሚል ክርስቲያን በእውነት እንዴት መብርሃን የመረጠችው ነው እንዴት የታደለ ሰው ነው
ቸርነት ሰናይ ከአሜሪካ መቼም በሄደበት መርዳት ነው። ለአንድ ተማሪ ቸርነት ሰናይ 8400ን እችላለሁ ብሏል። በሰነዱ ሙሉ ና ለአንድ ተማሪ ይችላል። አንድ ተማሪ ለአመት ተረከበ ቸሬ። እንግዲህ እግዚአብሔር እድሜ ይስጠው ጤና ይስጠው፣ ከዝማሬ ጋር ያገለግላል። ለሁለተኛ ተማሪ ለሶስተኛ ተማሪ የሚችለኝ ሰው ካለ ይምጣልኝ ወደዚህ። እኔ አንድ ሁለተኛ ተማሪ ማን ልበል? ሁለተኛ ተማሪ እኔ የሚል ካለ እዚህ ጋር ይምጣልኝ። ሁለተኛ ተማሪ ማን ነው? እስቲ መብርሃን ይመርቀሽ። ቢኒያም ተስፋዬ ሶፉ መርጫ መፋብሪካ ባለቤት እኔን 15 ዓመት ያገለገለ ነው። ብፁዕ አባታችን እንዴት አድርገው እንደሚመርቁልኝ የጆሳምቢን ትጥቅ አምራችና አከፋፋይ በመላው ኢትዮጵያ በሀብቱ በእውቀቱ የሚያገለግል አንድ ተማሪ ችሏል። እድሜ ከጤና ጋር አይስጥልን። ሁለተኛ ተማሪ ሶስተኛ ተማሪ ማን ነው? አቤት አቤት! ኧረ ተሰለፉ ቶሎ ኑ እንግዲህ። አዎ የመጣችሁ ሄዳችሁ ቡራክ የተቀበለ ማን ልበል? ወዳጅ አለበል አበበ ስንት ተማሪ? አዎ ለአመት የሙላ ችያለ አለበል አለው ይበል ሀመድህን ያለው አለበል አበበ እንዳይነሳ አንድ ሰው እንዳይነሳ አንድ ሰው እንዳይነሳ። እሺ እስክሪቶ ስጡታ እምት ሁለ ሶስተኛ ተማሪ የሚችለ አራተኛ ሰው አራተኛ ሰው ወደዚህ ነው ልኝ እዚህ ጋር ነው። በፍጥነት በፍጥነት እንዴ ባህር ዳርማ ልጆች አሉ። መብራን ነው እኔ ነኝ የሚል የአንድ ተማሪ ለተዋህዶ ኦርቶዶክስ ቤተክርስቲያን ወደዚህ ነው። በፍጥነት ወደዚህ ነው ልኝ ከሴቶችም ከወንዶችም። አዎ እኔ የምፈልገው ስንስ ነው ወደዚህ ነው ወደዚህ ፍጠኑ ወደዚህ ነው ልኝ አፍጥኑልኝ። እስቲ አፍጥኑልኝ ና። ዛሬማ መቶን ተማሪ ችዬ ነው የሚለው ማን ልበል? አንተና ባለቤት በቤተሰብ ስም አንድ ተማሪ እድሜ ይስጥ። ተመስገን አዱኛ ቤተሰብ ክን ይጠብቅልን። እድሜ ጤና ይስጥ። ክፋይን ካሁነ ግባ ለተዋህዶ እንደ ቆምክላት የቤተ ክርስቲያን ይቆምልን። ብራክ የተቀበለ ሄደ ከብፁዕ አባታችን። አቤት መታደል፣ አቤት መታደል፣ አቤት መባረክ፣ አቤት መምህር ማን ሌሊሾ ከየት ነው? ሌሊሾ ከአውስትራሊያ ኦንላይን እያስተላለፈ ነው። አማን መቶ ሺህ ብላለች። ይኸው እንግዲህ ሌሊሾ ኦንላይን ግን ስልክ ታስቀምጥ ኦንላይን መቶ ሺህ አብዮት ብሬጋ ከሳውዲ አረቢያ ላይ ባይተው አንድ ተማሪ ከሳውዲ አረቢያ በብሬ በኩል የመጣ እድሜ ከጤና ጋር ይስጥልን። አረ የመቶ ሺዋን ከአውስትራሊያ መቶ ሺህ የቻለችው ሌሊሹ ነው። ስማ እድሜ ይስጣት ጤና ይስጣት ክፉ አይንካሽ። እንግዲህ ኦንላይን እንደተገለጽ ወንኮል ነህ እዚሁ ኦንላይን ነህ ከእነ ቤተሰቦች አንድ ተማሪ እመቤት ዘለቀ እድሜ ጤንነቱን ይስጥሽ። አንድ ተማሪ ለአመት ቀጣይ ማን ልበል? ሽባባ ሙጬ እድሜ ጤንነቱን ይስጥሃ መብርሃን ራይት አምላክ ቤት ክን ይወት ክን ሙሉ ታድርገው። አንድ ተማሪ ችለዋል ለአመት 8400 ማን ልበል ወዳጄ? ቀጣይ እስቲ አንበሳ ወይ የተዋህዶ ልጆች ባህር ዳር ላይ ያኮራችሁኝ እንደው ታሪክ ነው። ቀጣይ የኔ ሷበ ለአንድ ተማሪ የኔ ሷበ 8400 አንድ ተማሪ ለአመት ችላለሁ አለ። አቤት መታደል። ማን ልበል? ሶፎንያ ስነ ቤተሰቦች ስን አንድ ተማሪ እድሜ ከጤና ጋር ያድልሃ። አቤት ይሄ ዋናው መጣ እንግዲህ ጠባቂው ከእግዚአብሔር ቀጥሎ ሰሞኑን የጠበቀን ነበር። ማን ልበልሱም ከመስቀል አሰሪ ኮሚቴ አራት ልጆች ወደ አራት ሲሉ እድሜ ከጤና ጋር ይስጣቸው። አራት ልጆች አቤት መታደል ወዳጄ ከጸባይ ጋር ማን ዳዊት ደሳኔ ስም አንድ ተማሪ እድሜ ይስጥሽ ጤና ይስጥሽ ክፉ አይንካሽ። ቀጣይ እስቲ ማን ልበል? ምግቤ ምን አለም አንድ ተማሪ እግዚአብሔር ምግቡን ይምላልህ ክፉ አትጣም ክፉ ሁሉ ይራቅልህ መልካም ሁሉ ያደርግልህ። ማን ልበል? አሳፍረኝ አታሳፍር ረይስም ካሳፈረደ ይህም ከባድ ስም ነው። ካሳፈረደ ከነበ ሰው የማንቂያ እንደሆነ አድርጎላቸዋል። ከአንድ ተማሪ 8400 ማናማን ማንስ ጥበቡና ሻሸ ስንት? ሁለት ተማሪ የአመት እድሜ ከጤና ጋር ይስጥልን። ሁለት ተማሪ የአመት 16000 ዘማሪ ዳዊት አመ ዘማሪ ማገለገልክ በዚህም ስንት? አንድ ተማሪ እድሜውን ከጤና ጋር ያድል መድኃኒዓለም። ጋዜጠኛ ፍኖተ መላኩ የአንድ ተማሪ
ወንድሜ ከጤና ጋር እስተስቀጣይ ምራፍ ምራፍ ቀለም ከቤት ሰንጋ ሁለት ተማሪ ምራፍ ወንድሜ ከጤና ጋር እስተስ ላይቭ ኦንላይን ከኩዌት አንድ ተማሪ ወንድሜ ከጤና ጋር ወልደ ጊዮርጊስ ተማርቱ ጊዮርጊስ እሱ ይቅደም ሊጠብቅ አንድ ተማሪ አበባ ስማረ በካሜራማን አባዱ አዱ ካሜራማን አገልጋያችን አንድ ተማሪ ፎርሙን እየሰጣችሁ ማን ፎርሙን እየሰጣችሁ አዚ ቅጥፍ ያለ ሰው የለም ሰነፎች ናቸው አይ በጣም መሰዘን ሰውልኝ ማለት ነው አቀንጣ ፈጣ ይቀልቃም ወረቀት ቶሎ ቶሎ የሞናችሁ ነው ስን ማን እስጢፋኖስ ነው ከመሰልቹ ሁለት ተማሪ እድሜ ከጤና ጋር አይስተለም ወልደ ጊዮርጊስ አንድ ተማሪ አው ማለት የሚቀድስ ነገ ቄስ ሆኖ መርጌታ ሆኖ የሚያገለግል ነገ ጳጳስ ፓዘሪ ሆኖ ኢትዮጵያ ሊመራ የሚችል በቃ እግዚአብሔር መረጠው የሚፈልቅበትን አንድ ሁለት ተማሪ እሺ ኦንላይን ላይ ቀጥታ መታስገቡ ተከታተሉ አካውንት ለናገር ኦንላይን የኢትዮጵያ ንግድ ባንክ ነው 1-0-1-0-0-39-18-52-0-58 ደግሞ አለው 1-0-0-0-30 ማለት ነው 39-18-52-0-58 በአንድ ጊዜ ጎርፉ መምህር ጎርፍ ውስጥ ተከቋታ ሁለት ተማሪ ይችላል ነው ማለት ነው ከዚህ ነገር አይስተለም ወንድማችን አብረን ወርስን አንድ ተማሪ ይድነ ከዚህ ነገር አይስተለም አመት መታለን አመት ወረከት አመት በረከት አመት በረከት ስንተማሪ ታከለ ተስፋ ታከለ ተስፋና ባለቤቱ አንድ ተማሪ ይድነ ከዚህ ነገር አይስተለም ማንቀደወሮችም ስንተማሪ እንደምንረከብ አስሙበት ተባብረን በህብረት ማን ታደሰ አስከካሪ ወንደኛ እሺ አስከካሪ ታደሰ አስከካሪዎች ማሰጠኛ በእውነት አንድ ተማሪ ሹፌር ያሰለጥናል ያቆም ያሰለጥናል ቆሞ ሰባ ገብረ መስቀል በልዩ ስም አንድ ተማሪ አባ ተስፋዬ ማርያም ባየ አንድ ተማሪ ማን ጌታ ነው አስሩና እህቶቹ አንድ ተማሪ እድሜ ከጤ ነገር አይስተለም ማን ወለተ ስላሴ እንደዚህ ዋን እድሜ ከጤ ነገር አይስተለም እ ማን አብርሃም ስማቸው አንድ ተማሪ እሱ ባለው ለይ አንድ ተማሪ ፋሲካ ሰፋ ከጓደኞቹ ጋር አንድ ተማሪ
ያገራ አቋርጠን በእናንተና አባታችን ፍቅር ነው የመጣነው። አሁን መህላ ነው ይሄ ሁሉ አገልግሎት በሊቀ ጳጳሱ በሚመረው መህላ ካልታሰረ ብትጥሩ ነው የሚወጣው። ይሄ ሁሉ አገልግሎት እየተነጋገረን ስሙኝ፣ ፎርሙን ሙሉ ፎርሙን በትን። ከዚህ በኋላ ሁለት ሰው ሶስት ሰው ያልክ ሙላ። መድኃኔዓለም በህይወቴ ስጦታ ሰጥቶኛል የምትሉ እልልታ አቅርቡ እስቲ ለመድኃኔዓለም። ታዲያስ ምን አሉ? ፎርሙን ሙሉ ፎርሙ ይሞላ። ድምፅ በማጥፋት የሊቀ ሊቃውንቱን መጽሐፍ ውሰዱ። ማን ነው በሉ እስቲ። ማርያምን ተው አትጥራት የሚለኝ እንዴት አያችሁት? መዝሙሩ ሴንስ አለው፣ ይጣፍጣል። አመስግኑልና እግዚአብሔር ነው። ገቢው ለ60 ሚሊዮን ህዝብ የሚተላለፈው ቴሌቪዥን ነው፣ ለቴሌቪዥን ነው። መምህረ ምህረታብ አሰፋ 4 ዓመት ሙሉ ለፍቶ ሰው እንኳን ሲዲ 14 መዝሙር ዘምሮ አንድ ነጠላ ዜማ ሰዎቹ ዘፍነው ነው ዩቲዩብ ላይ ለቀው ገንዘብ የሚለቃቅሙት። እሰይ ሙያ ነው፣ ያርግላቸው። አግኙ እንጂ አትገኙብኝ። ስለዚህ እሳቸው ደግሞ ለእንደዚህ አይነት ጉዳይ ያዋሉትን ሲዲ ማንም ሰው ሳይወስድ እንዳይሄድ፣ ይሄ የእድሜ ልክ ማስታወሻ ነው። አንድ ሲዲ ስትወስዱ 60 ሚሊዮን ህዝብ እንደረዳችሁ ወንጌል እንዳስተማራችሁ ቁጠሩ። እግዚአብሔር አገልግሎታችንን ይባርክልን፣ እግዚአብሔር ጤናችንን ይስጠን። አሁን ቀጥታ ወደ ብፁዕ አባታችን ምህላ ነው የምንሄደው። የግቢ ተማሪዎች መኪና ስለተመቻቸ ጸሎቱን ተሳትፋችሁ ይሁን። አሁን ጠዋቱን ማብራት ትችላላችሁ። ቆይ በላቸው፣ ይቆይ ለሶስት ቀናት ፈቃደ እግዚአብሔር ሆኖ ስሙ በሚጠራበት ክብሩ በሚወረስበት በመስቀሉ አደባባይ አሰባስቦ ስላስተማረን ለመልካም ነገርም ስላነሳሳን ወደ ተዋህዶ ልጆች የተለያየ አካውንት እየተለቀቀ እያየሁ ነው። እኛም ለቃችሁ አካውንት ያታስገቡት እንዳታስገቡ ከለቀቅን አካውንት ብቻ ነው። የተለያየ አይነት አካውንት እየተለቀቀ እያየሁ ነው። ኦንላይን ላይ እኛ እንወስድላችኋለን። እስካሁን ድረስ እናጠቀሙ በመምህር ምህረታብ ወይም በመቅረ ሰላካያን ቀስቃሽነትና በጓደኞቹ ባደረጋችሁት ነገር ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ቀደም ብለው መጋቢ ሃይማኖት በኋላም ደግሞ በኩረ ሰባካያን ሰፋ አድርገው አስተምረውናል። ቃለ ሕይወት ያሰማልን። ትምህርቱም ከእለቱ ጋር አብሮ የሚሄድ ነገ በእግዚአብሔር ፊት ዛሬ እለቱ እለተ ምጽአትን የምናስታውስበት ቀን በመሆኑ በፊቱ ስንቆም እንዳናፍር መልካም ስራ ለመስራት እንድንነሳሳ የንስሐ ቀን የመዳን ቀን ዛሬ እንጂ ነገ አለመሆኑን አመስጥረው አምልተው አስፍተው አስተምረውናል። ዘመኑንም በመዋጀት ቃለ ሕይወት ያሰማልን። ሰርተን በተግባር ለመዋል እግዚአብሔር ይርዳን። እስከ መጨረሻው ድረስ እንዳሉት በዚሁ በመንፈሳዊው ጉዞ ሩጫቸውን ፈጽመው በእግዚአብሔር ፊት እንደ አባቶቻችን እንደ ሐዋርያቱ ሞገስን ክብርን ያገኙ ዘንድ እግዚአብሔር ይርዳልን። እግዚአብሔር ይርዳችሁ። ሁለት ሶስት ቃል ብዬ ወደ ምህላው ነው የሚሄደው። አሁን መልእክት የተላለፈላችሁ የጉባኤውም ምክንያት የሆነው እነሆ እውነተኛ መምህራን ሃይማኖትን የሚተረጉሙ የሚያመሰጥሩ የረቀቀውን የሚያጎሉ እንደ ንስር ሰማይ ሰማያት ወጥተው ነገረ መለኮትን የሚፈክሩ ነገረ ስጋዊውን የሚያመሰጥሩ ምሁራን እንዲኖሩ ነው።
የኢትዮጵያ ቤተክርስቲያን ለብዙ ዘመናት የመኖሯ ምስጢር አይናማ መምህራን ስለነበሯት ነው። አራት አይና ተብለው የሚጠሩ በብዙ የሚቆጠሩ መምህራን ስለነበሯት ነው። ዛሬ ከተወሰኑት ውጭ ለመቀጠሪያ ብቻ ለደሞዝ ማግኛ ብቻ የወረቀት ቀበኞች እየበዙ የሄዱበት ዘመን በመሆኑ በእውነት አመስጥረው በመምህር እግር ስር ውለው በመምህሩ አንደበት ቃል በቃል ተናግረው ሃይማኖቱን የሚያስቀጥሉ መምህራን ይኑሩ ካል በሀገረ ስብከት ደረጃ በአይናማ መምህራን የሚማሩ ተምረውም ተፈትነውም ብቃታቸው ተረጋግጦ እንደ ጥንቱ እንደ ጠዋቱ መርቀናቸዋል በእግዚአብሔር ቤት ተብለው ለመልካም አገልግሎት የሚሰማሩ ደቀ መዛሙርት እንዲኖሩን መንገዱ ይህና ይህ ብቻ ነው። ይህም ስለሆነ የባህር ዳር ሀገረ ስብከት የአራቱ ጉባኤያት ትምህርት ቤት በመክፈት በአቅሙም ራሱ ለተወሰኑ ተማሪዎች በጀት በመስጠት እነሆ ስራውን ጀምሯል። ከአራት አይናማ መምህራን ከምንላቸው አንዱ ሊቀ ሊቃውንት ስምዐኮነ መላክ የዚሁ ትምህርት ቤት መምህር ናቸው። ሌሎችም አይናማ መምህራን አሉን። እንደ ባህር ዳር እድለኞች ነን። ስለዚህ በዚህ አይነት መልኩ የጀመራችሁትን ዛሬ የጊዜው ሁኔታ አልፈቅድልን ብሎ መምህሩም እንዳይገፉበት ሰዓቱ ቢገድባቸው ለብልህ አይነግሩ ነው ከነገሩ ለአንበሳ አይመጥሩ ነው የሚባለው እና በሰማችሁት መሰረት በሀገር ውስጥም ከሀገር ውጭም ያላችሁ ሀገረ ስብከት ጽሕፈት ቤት ድረስ በመምጣት ሊቀ ሊቃውንቱን በማነጋገር የገባችሁትንም ቃል ያልገባችሁም ቃል ገብታችሁ መምህራን ተበቂ እንዲኖሯት እኔም መልእክቴን አስተላልፋለሁ፣ አደራላለሁ። በሆነ ሁሉ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልን። በኩረ ሰባክያን መጋቤ ሃይማኖት ሊቀ ልሳናት፣ በአጠቃላይ አብራችሁ የመጣችሁትን የዚሁ የማንቂያ ደወል አባላቱን፣ ተባባሪዎቹን፣ አስተባባሪዎቹን፣ መሪዎቹን በሀገረ ስብከቱ ስም ከልብ አመሰግናለሁ። እግዚአብሔር ይባርካችሁ ብላችሁ አመስግኗቸው። ሌላው ዲም ጠንከር ለማድረግ የምፈልገው በኩረ ሰባክያን ከነገሩን አንዱና ዋናው የቤተ ክርስቲያኒቱን ተልእኮ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ዘር የላት። ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ልዩ ቋንቋ የላት። ማለት ይህ ብቻ ነው የኔ ቋንቋ ብላ ለአንድ ቋንቋ ትርጉም ሰጥታ ከዚህ ቋንቋ ውጭ የሚናገር የኔ አይደለም ብላ አታውቅም። ይህ ብቻ ነው የኔ ዘር፣ ሌላ ዘር የለኝም ብላ አታውቅም። ቅድም እንደተነገረን የአንድ አዳም ልጆች በልዩ ልዩ ሁኔታ በዓለም የተዘሩ ግን ከአንድ አዳምና ከአንዲት ሔዋን የተገኙ ልጆቿ በሙሉ ልጆቼ የምትል እናት ቤተክርስቲያን ናት። ይህ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከዚህም በላይ ከእምነት ውጭ የሆኑትን የእሷን እምነት የማያምኑትን በእሷ እምነት የማይጓዙትን እንኳ እንደ ሀገር ወገኖቼ የሀገሬ ልጆች ብላ አስተምራ ታሪኩን፣ ፊደሉን፣ ንባቡን እንደ ዛሬው ዘመናዊ ትምህርት ቤት ሳይከፈት እንደ ዛሬው በየመንደሩ አይደለም ዩኒቨርሲቲ ምንምን ሳይበር በዛፎቿ ስር በደጀ ሰላሙ ሁሉንም ወገን አንድ አድርጋ ያስተማረች ልዩነትን የምታወግዝ አንድነትን የምትሰው ስንዱ እመቤት ናትና ዛሬ ዘመን እንዳመጣው ዘመን ያመጣውን ተራና ርካሽ የወደቀና ዝቃጭ ነገር ተሸክመን ይህ ቫይረስ በእያንዳንዳችን ሕይወት ተሰራጭቶ አንተ ይዘነት አንተ ይዘነት በሚል በዘር በቋንቋ የሚከፋፍሉ ካሉ እግዚአብሔር ወይ ማስተዋል ስጣቸው። እግዚአብሔር ወይ ወደ ልባቸው መልሳቸው። እግዚአብሔር ወይ ፍቅርን አስተምራቸው። እግዚአብሔር ወይ ክፉ የሚያሰራቸውን ሰይጣን ከነሱ ገስጽላቸው፣ አርቅላቸው እያለች ትጸልያለች። የሁላችን መልእክት ይሁን ነው። በጎረቤት በአካባቢ
የኔም ማንለው ወገኔም ማንለው ዘመኔም ማንለው ስለሌለ በዚህ እንድንጓዝ አደራ ያለ በቤተክርስቲያን የተሰው። ከዚህ በተረፈ ስለተፈናቀሉ ስለሚፈናቀሉ በችግር ውስጥ ስላሉት ከሰሜን እስከ ደቡብ ከደቡብ እስከ ሰሜን ከምስራቅ እስከ ምዕራብ ከምዕራብ እስከ ሰሜን በየትኛውም አቅጣጫ በልዩ ልዩ ችግር የሚገኙ ኢትዮጵያውያን ወገኖቻችን ሁሉ በሞት አፋፍ ላይ ያሉ የሞቱትን ነፍሳቸውን እንዲምር ያሉትን እግዚአብሔር በሕይወት እንዲጠብቃቸው እንዲታደጋቸው የታመሙትን እንዲፈውስ የተቸገሩትን እንዲረዳ በየመጠለያው የወደቁትን ወደየቤታቸው እንዲመልሳቸው ለክፉዎችም ልብ እንዲሰጣቸው በቃ እንዲላቸው ጸሎት ወሳኝ ነው። በግልም በጋራም በቤትም በአደባባይም ሳንታክት እግዚአብሔር የምረትግን እስከሚዘረጋ ድረስ እንድንጸልይ አደራላችኋለሁ። እንደ ተላላኪነቴ እንደ ባለጋህዝብአጠቃላይ የሆኑ የሆኑ መልካም ስራው አሁን አሁን ካልሆነ ነገር ተምረናልና ያ ችግር ነው ያንን የፈጠረው። ስለዚህ እባካችሁ ለበጎ ነገር እንነሳሳ። የባህር ዳር ወጣቱ የባህር ዳር አዛውንቱ ለቤተ ክርስቲያን ተልኮ በመንፈሳዊ ቅናት በምታደርጉት ሁሉ ከልብ በቤተ ክርስቲያን እናመሰግናለን። በመልካም ምሳሌነት በዚሁ እንድትቀጥሉ አደራላለሁ። ለዚህ መንፈሳዊ ጉባኤ መቃናት በመስተንግዶ በማስተባበር በልዩ ልዩ መንገድ የረዳችሁትን ሁሉ እግዚአብሔር ይርዳችሁ፣ እግዚአብሔር ይባርካችሁ። ባለጧፎች ቅድም መመሪያ ተሰጥቶ ነበር፣ አልተሰማችሁም ማለት ነው። ከዚህ ስንጀምር በኋላ ታበራላችሁ ነበረ ያለው። አስቀድማችሁ ካበራችሁት ያልቃል፣ በኋላ ላይ ለጠብጣብ ነው የሚሆነው። ይሁን እንግዲህ ከሆነም አጥፍታችሁት ቆዩና ወደ መጨረሻ እንዳያልቅባችሁ በአንድ ላይ እናበረዋለን። አሁን ልባችሁን ሰብሰብ መለስ አድርጋችሁ ወደ እግዚአብሔር ስጡና ከዚህ ሁሉ የእግዚአብሔር ወዳጆች ከዚህ ሁሉ ብዙ ነው ከዚህ 50 20 30 40 እንዲህ እያን ወደ ላይ እስከ መቶ ብንገኝ የእነዚያ የመቶዎቹ ጸሎት ቅድመ እግዚአብሔር ደርሶ ኢትዮጵያን አይደለም ዓለምን እግዚአብሔር ይቅርላታል። ስለዚህ ከልብ እንጸልይ። እግዚአብሔር ከሁላችን ጋር ይሁን፣ በሽታውን ያርቅልን፣ ዋይነ ጾሙን አስፈጽሞ ለብርሃነ ትንሣኤ ያድርሰን። ዳግም በሚመጣ ጊዜ በግርማ መለኮቱ እነሆ በፊቱ እንዳናፈር መልካም ስራ እንድንሰራ ማስተዋሉን እግዚአብሔር ይስጠን። ለጸሎት እንዘጋጅ። በቀኝም በግራም ያላችሁ ድምፅ የምታሰሙ አስተናጋጆቹ ድምፃችሁን መለስ ወደ ህሊናችሁ ተመለሱ። ሰላም ሁሉ መንፈስ ቅዱስ ፍቅር አለ ግዝትነ ቅድስት ድንግል ማርያም ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለዚህ ነው አምላክ ነው መድኃኒነ ኢየሱስ ክርስቶስ ወትረ ይራቅ ምን ወምነ ኩልቱ ሙስከር አለ Oh.
Thank you.
ህሙማንን ሁሉ ፈውስልን። ዛሬ ግን ችግር የሚገኙ ወገኖቻችንን በቸርነት እርዳልን። ህፃናቱን በጥበብ በእውቀት አሳድግልን። ደዌውን ሁሉ ከሰው ልጆች ፈጽሞ አርቅልን። አምላካችን እግዚአብሔር ሆይ ጥላቻውን፣ መለያየቱን፣ ክፋቱን፣ መገዳደሉን ሁሉ ከኢትዮጵያና ከልጆቹ አርቅልን። አቤቱ አምላካችን እግዚአብሔር ሆይ ሁላችንንም በምግባር በሃይማኖት አጽናን። ዳግመኛም በምትመጣበት ጊዜ በፊትህ እንዳናፈር ማስተዋሉን ስጠን። የንስሐ ሰዎችን እንሆን ዘንድ ቅዱስ ፈቃድ ይሆንልን። አምላካችን እግዚአብሔር ሆይ በዚህ አገልግሎት የደከሙትን፣ የወጡትን፣ የወሩትን፣ የወረዱትን፣ ያስተማሩትን፣ የዘመሩትን ሁሉ ባርክልን። አቤቱ አምላከ አማልክት እግዚአብሔር ሆይ በዚህ ጉባኤ የተገኙትን ሁሉ በቸርነት ጠብቅልን። በቤታቸው ያሉትንም ጠብቃቸው፣ ወደ ቤትህም ጥራቸው። አምላካችን እግዚአብሔር ሆይ ለሀገራችን ለኢትዮጵያና ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን እንድትሰጥልንም ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እንማልዳለን። በረድኤትህ ጠብቀን፣ ጾማችንን ጸሎታችንን ተቀብለ ጾማችንን አስፈጽመ ለብርሃነ ትንሣኤም እንድታደርሰን እንለምናለን። ስለ ቸርነትን ቅዱስ ስምን እንዲህ እያለ በአንድነት እናመሰግናለን። አባ
ጠንካራው ደካማውን እየረዳ ህፃናትን በደንብ እያስተራበር ቢሸጭ አደራ እላለሁ። በዚህ አደርጉ የባህር ዳር ሀገረ ስብከት የዚሁ የአብነት ትምህርት ቤት ኮሚቴው እንዲሁም አስተናባሪ ወጣቱ አይዛውነቱ ለዚህ አገልግሎት የተከላችሁትን የወጣችሁትን የወረዳችሁትን መባውን ስጦታውን ያቀረባችሁትን ሁሉ ከልብ በባህር ዳር ሀገረ ስብከት ስም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ከሁላችን ጋር ነው። እሺ ጨረሰሽ? ውድ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ዛሬ ማንቂያ ለመጨረሻው መርሐ ግብር እንገኛለን። ብፁዕ አባታችን ከበኩረ ሰባኪያ መምህር ምሕረተ አብ ጋር አሁን የጧፍ ማብራት ስነ ስርዓት ያካሂዳሉ። ብፁዕ አባታችን አሁን ወደ መድረክ ይመጡ ይገኛሉ ማለት ነው። አንድ ጊዜ መጀመሪያ ስለ እናንተን የሰጠኝ የእናንተ ጠባቂ የእናንተ መጋቢ የእናንተ ተላላኪ ሆን ዘንድ የፈቀደልኝን እግዚአብሔርን በእናንተ ስም አመሰግናለሁ። እግዚአብሔር ይመስገን። በእናንተ ደግሞ መንፈሳዊ ኩራቴ ከፍ ያለ ስለሆነ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ባህር ዳር ከመጣሁበት ጊዜ ጀምሮ እናንተን ካገኘሁበት ጊዜ ጀምሮ በእናንተ አፍሬያለሁ። መንፈሳዊ ኩራቴ ታላቅ ነው። የባህር ዳር ሀገረ ስብከት ሊቀ ጳጳስ ስባል ራሱ ትልቅ መንፈሳዊ ኩራት ይሰማኛል። ስለማታሳፍሩና ለጥበቃ ምቾች ስለሆናችሁ ነው እንጂ እኔ ጠንካራ ሁኜ አይደለም። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። ለመላእክቱ ስለእናንተ እግዚአብሔር ይመስገን። ስለዚህ ገና ብዙ እንሰራለን፣ ገና ብዙ እንሮጣለን። አንድ የአብነት ትምህርት ቤት አይደለም፣ የተጀመሩ ስራዎቻችንን ሁሉ እናጠናቅቃለን። ግን ጸሎት ጸሎት ጸሎት፣ አደራ አደራ ብለው ስለ በሽተኞች፣ ስለተፈናቀሉት፣ ስለተቸገሩት፣ ስለ ኢትዮጵያችን፣ ስለ ሀገራችን አልፎም ተርፎም ስለ ዓለም አጥብቃችሁ ወደ እግዚአብሔር ጩሁ፣ ጸልዩ፣ ለምኑ። እግዚአብሔር ከሁላችን ጋር ይሁን። አሁን የወንድሞቻችን ሁልጊዜ የምንኮራባቸው የልጅ አዋቂዎች ወጣቶች ከመስቀሉን ከሁሉም ላይ ሁልጊዜ መሪ ሰሪ ሆነው ከተማዋን እንደ ንቡ ነው ከመንግስት ጎን ከፖሊስ ጎን ተሰልፈው የሚጠብቁ እዚህ ደግሞ የሆነ ስጦታ አለንና በባህር ዳር ኦርቶዶክሳውያን ወጣቶች ስም ለእንግዶቻችን የተዘጋጀ ስጦታ አለና ስጥልን ያሉኝ። እናንተ እንግዲህ ዛሬ ደብረ ዘይት ነጋሪት የሚጎሰምበት ስለሆነ ጭምጨማው የሚጎሰም ብለን ነው ዝም ብለን ያለውና በጭምጨማ ወቅት ደመቅ አድርገን እግዚአብሔር ማመስ ቤተክርስቲያን ስለእናንተ ትጸልያለች። እግዚአብሔር ባርካችሁ፣ እግዚአብሔር ይጠብቃችሁ እያሉ ያሉ ወጣቶች እነ መምህር ምሕረተ አብ ወይም በኩረ ሰባክያን አገልጋዮቹ ስንጠራቸው ባህር ዳር ከተባለ አመመኝ፣ ደከመኝ፣ ሰለቸኝ እንዲህ የሚባል ነገር የለም። ለዚህ አገልግሎት መምጣት ብቻ ነው። አንመጣም አልተመቸንም ብትሉ እናንተ ነው ያደርጋችሁ ያለ ወጣቱ ሰምታችሁኛል።
ብፁዕ አባታችን አንድ ደቂቃ ላስቸግር። አሁን ሽልማት ተሸልመናል፣ እግዚአብሔር ይስጥልን። የፍቅር መገለጫ ነው። አንድ ነገር ግን ፍቀዱልኝ። እሺ በሏ። አዲስ አበባ 24 አካባቢ የዛሬ አመት ወንድሞቻችን ሁለት ሰማዕታት ተሰውተዋል። እነሱ ሲሰው የምዕራፈ ቅዱሳን ቅዱስ ገብርኤልና ቅድስት አርሴማን ተክለው በክብር ሰማዕታት ሆነው አልፈዋል። ሬሳዎቻችን ሳይሆን ሰማዕታቶቻችን ናቸው። በዛን ዕለት ምሽት ሲተኮስ አካላቸው የቆሰለ ያስለቃሽ ጭስ የነደደባቸው በፍቅራቸውም ተስበው መጥተው አብረውኝ የሰማዕታት ቤተሰብ ሆነው በገጠር በከተማ አንለይም ብለው አብረውኝ የሚያገለግሉ ድርጅታቸውን፣ ፋብሪካቸውን፣ ስራቸውን፣ ንግዳቸውን ትተው አብረውኝ የሚያገለግሉ የማንቃ ደወል አባላት አሉ። ይሄን ለዛሬ የተሰጠኝን የተስፋ ሽልማት ብፁዕ አባታችን ለእነዚህ ወጣቶች ዛሬም መጥተዋል ከብፁዕ አባታችን ቡራኬ ለመቀበል ለእነሱ እንዲያለብሱልኝ በትህትና እጠይቃለሁ። ሀጂ ከፈረ አሸናፊ ና የታለ ስንታየው ሶሎሞን ኑ እስጢፋኖስ ኑ አንድ ላይ ለበስ አድርጉ አንድ ላይ እስቲ ፍጠኑ ፍጠኑ ሶሎሞን ቶማስ እነዚህ ከሰማዕታቱ ጋር እጃቸው በጥይት የተመታ የቆሰሉ ጓደኞቻቸው የነበሩ ናቸው። በእነሱ ፍቅር በእነሱ ደም የተመሰረቱ የማንቃ ደወል አባላት ናቸው። ክብር ያድርልን። ይኸው ተስፉ እንዲያውም አለ የአብነት ትምህርት ቤት ወደ 4 ሚሊዮን አውጥቶ ያቋቋመ ተስፉ አለ። ብፁዕ አባታችን እንግዲህ በቡራኬ ገሳቸው ተቀበሉ። ፎቶም አንሳለኝ በደንብ ልበሱና አንሳለኝ በደንብ የቀራችሁ ወንድሞች ነቢንያም አሉ እናማን አሉ። እድሜ ከጤና ጋር ይስጥልኝ። ይኸው ከብፁዕ አባታችን ጋር ከፍ ጣፋችሁን ብፁዕ አባታችን ዘን ተዋህዶ በሉሴ ተዋህዶ አይሰማም ተዋህዶ ባህር ዳር ከፍ አድርጉ ታጫፉ አይታይም።
ተናል በመግደል ጽርቀለ ወተንገን ወረና ማይተረ ሽንፍሽ አጥሽው ቢሉኝ እንስከና ገለ የማቤታችን ስም ሲጠራ
አጋንንት ሁሉ ሲርበደበር ነበር። ይሄ ዝማሬ በመካከላችን አለ። በእውነት ለመናገር መምህራችን ለራሳቸው አላደረጉ ለብዙ ምዕመናን ለስልሳ ሚሊዮን የተዋሕዶ ልጆች እንዲሁም በአረብ ሀገር ላሉ በመላው ዓለም በአሜሪካ በአውሮፓ በአውስትራሊያ በካናዳ በሁሉም ዓለም ሆነው ኢኦቲሲ ለሚከታተሉ የማንቃውን ደ ለሚከታተሉ ሁሉ በዛ የቴሌቪዥን መራገብ እንዲከታተሉ ሙሉ ገቢው ሰጥቷልና መምህራችን አመስግኑ። አሁን እኛ ማድረግ ያለብን ማገዝ ያለብን ሲዲዮን በመግዛት ነው። የቀሩት ጥቂት ሲዲዮች አሉ። የታላችሁ ወንድሞቼ የታለ? በመካከላሉ ሁላችሁ ብንችል 3 4 5 እየገዛን ነው። ካልቻለን እያንዳንዳችን አንዳንድ ከወሰደ የመጣው ጥቂት ነውና ይሄንን በረከት ውሰዱ። አዎ መምህራችንን መምህር ምረታብ አሰፋ መክረ ሰባኪያን እግዚአብሔር ይጠብቅልን። እግዚአብሔር ይጠብቅልን። ከማንቃወም ጋር አብሮ የሚያገለግሉትን መጋቢ ሃይማኖት መምህር ብርሃኑ ወጋለን እግዚአብሔር ይጠብቅልን። ወንድማችን ቢኒያም ተስፋዬ ካሜራውን አዘጋጅቶ እንዲህ በአማረ ሁኔታ ቀርጾ የሚቀጥለው መርሃ ግብር የዚህ የባህር ዳር ሀገረ ስብከት እናንተ እንደዚህ እንዳማራችሁ በኢኦቲሲ ላይ ትከታተላላችሁ። ይህን የሚሰሩት ደግሞ ወንድማችን ቢኒያም አማን ዲያቆን አማኑ እንዲሁ ደግሞ ለማንቃ ዶል ወንድሞቻችን ቅድም መምህራችን የሸለማቸው በእውነት ሁላችሁም በልታ በጭብጨባ አመስግኑልን። አሁን ሁላችን ሲዲውን እንገዛለን፣ ጣፋችንን ከፍ እናደርጋለን። የመጨረሻውን ዝማሬ እዚህ ባህር ዳር እዚሁ ላይ ማይበል ሲመታን የተሰራ መዝሙር የዛሬ 21 ዓመት ይሄ መዝሙር የጥንት መዝሙር እኔ የሰራሁት መዝሙር ነው። ሁላችሁም ታውቁታላችሁ። እሱን እንዘምራለን። በመጨረሻ መክረ ሰባኪያን የማሳረጋውን ዝማሬ ዘምራለሁ። እሺ፣ ይህንን ቀጥታ መርሃ ግብር በመላው ዓለም ሆናችሁ የምትከታተሉ መምህር ምህረታብ አሰፋ ከ756,000 በላይ ላይክ ያለው ነው። ቀጥታ በሱ የተላለፈ ነው። እሱን ፌስቡክ ገጽ ላይክ አድርጉ። መምህር ምህረታብ አሰፋ የሚለውን በእንግሊዝኛ የተጻፈ እሱ ብቻ ነው ህጋዊ የፌስቡክ ገጻችን። ዓለም በሱ ላይ ይከታተላል። ጧፋችሁን ከፍ አድርጉትና በእውነት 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 አቤት ባህር ዳር አቤት ባህር ዳር ላይ ይዬ ኦርቶዶክስ ተዋህዶ አቤት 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 ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለዓለም አምላክ ስንጓዝ ማይበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ከፍ አድርጉ። ስለማይነገር ስጦታ እግዚአብሔር ይመስገን። ቸልያላለን አምላክ ስንጓዝ ማይበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። የህይወት እስትንፋስ ዘራብን
ፎቶግራፈር አቡ ስቱዲዮ ትግስት ሪፖርት ያሱ ሪፖርት ግባራ ከተማ ወጣቶች አንዴ አብራለና ሰላም ጤና ይስጥልኝ ውድ የማንቂያው ደውል ተከታታዮቻችን እንግዲህ በዛሬው የባህር ዳር የሶስት ቀናት የማንቂያው ደውል መርሃ ግብር ዛሬ በደማቅ መልኩ ተደርጎ ተጠናቋል። በዚህም መርሃ ግብር ላይ ብፁዕ አባታችን የሀገሩ ዋና ታላቁ አባት ሐዋርያዊ በስራ የሚታወቁት ብፁዕ አባታችን አቡነ አብርሃም መሪነት ጉባኤው በአስር ሰዓት ተጀምሮ እንግዲህ አሁን ባለንበት ሰዓት ላይ ደርሷል። እንግዲህ መምህራኖቻችንና መጋቢ ሃይማኖት ብርሃኑ እንደዚሁም ሊቀ ልሳናት ዘማሪ ቸርነት እንደዚሁ ይህን ጉባኤ በልዩ መልክ አድምቀውት በአሁኑ ሰዓት ደርሰናል። አሁን እንግዲህ ጉባኤው ተጠናቆ ወደ ውጭ ወደ ማረፊያ እየሄድን ነው። ህዝበ ክርስቲያኑ፣ የባህር ዳር ወጣቶች፣ ምእመናኑ መምህራኖቻችንና ብፁዕ አባታችንን እያጀቡ ወደ ማረፊያ እየሄድን እንገኛለን። እንደዚሁም የሀገረ ስብከቶቹ አመራሮች ክቡር ስራ አስኪያጁን ጨምሮ የተለያዩ በሀገረ ስብከት ደረጃ ያሉ መምህራኖቻችንና ብፁዕ አባታችንን አጅበው ወደ ማረፊያ እየሄድን ነው። እንግዲህ እንደምትመለከቱት ነው የነበረው የጧፍ መርሃ ግብር። እንደዚሁም የተለያዩ ፕሮግራሞች በጣም ደስ በሚል መንፈስ ቅዱስ የነበረበት ታላቅ ጉባኤ ተደርጓል። ይህም በኢትዮጵያ አብያተ ክርስቲያናት ታሪክ እና ባህር ዳር ይህንን ደውል ከፍ አድርጋ ደውላለች ማለት ነው። ይህንንም የምትከታተሉ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ልጆቻችን በሙሉ ይህንን ጉባኤ መንፈስ ቅዱስ የነበረበት በሽታን የሚያድር ለሀገር ሰላም የሚያመጣ ታላቅ ጉባኤ እንደነበር ሁላችሁም ተመልክታችኋል።
በአንድነት በፍቅር ይህን ጉባኤ ሲመራ ነበረ። ወጣቱ በክርስቲያኑ በልዩ መልክ እንግዲህ ስናደርግ ነበር። እንግዲህ እስካሁን እንደተከታተላችሁት ልዩ መርሃ ግብር ነበር። ይህንንም ጉባኤ በአራቱም የኢትዮጵያ አቅጣጫዎች እንደቀጠለ ይቀጥላልም፣ አሁንም እንደቀጠለ ነው። እስቲ ወንድማችንን ዝናውን በመጋበዝ ስለ ጉባኤው አንዳንድ የሰማሁት ደግሞ ገለጻ ያደርግልናል። እሺ፣ ውድ ኦርቶዶክሳውያን ጉባኤው እንደተመለከታችሁት ነው። ከአርብ ዕለት ጀምሮ መላው የባህር ዳር ሕዝብና በአካባቢዋ ያሉት ምዕመናን በባስ እስከ መምጣት ድረስ ጎርፈው ከጎንደርም ሳይቀር በባስ መጣው ጉባኤው እንዳያችሁት በቀጥታ ስርጭት ሳይቀር ከዚሁ ቦታ ጠቦ መስቀል አደባባይ የአሁኑ ቅዱስ ፊልጶስ ገዳም ጉባኤው ተጠናክሮ ቀጥሎ በዚህ ሰዓት ፍጻሜውን ይዞ ብፁዕ አባታችን እና በኩረ ሰባኪያን እንዲሁም ሊቀ ልሳናት ቸርነት ሰናይ ጋር ተያይዘን እነ በኩረ ሰባኪያን መምህር ምረት አብጋ እና እነ መምህር ብርሃኑ ጋር ተያይዘን ወደ ማረፊያቸው እየሄድን እንገኛለን። ብፁዕ አባታችን አብረን ምእመኑ እየባረኩ ነው የሚሄድ ብለው ከነ በኩረ ሰባኪያን ጋር አብረን በመሄድ ላይ እንገኛለን ማለት ነው። ጉባኤው እንደምታዩት በጣም በተሳካ ሁኔታ ተጠናቆ በአሁኑ ሰዓት ወደ ማረፊያቸው እየሄድን እንገኛለን ማለት ነው። ይህ የማንቂያ ደውል መርሃ ግብር እንደምታዩት እስከ ዛሬ በዚህ እስከባህር ድረስ ሲካሄድ ቆይቷል። በመላው ዓለም በአራቱም አቅጣጫ በኢትዮጵያ እየተካሄደ የሚገኝ የማንቂያ ደውል ነው። በጣም ብዙ ምዕመናን እየነቁበት ያለ የማንቂያ ደውል መርሃ ግብር ነው። ሁላችንም እዚህ ተገኝተን የባህር ዳር ሀገረ ስብከት በስሩ ያደረጃቸው 7000 ወጣቶችን ይዞ ጉባኤው በተሳካ ሁኔታ አስተባባሪዎቻችን ወንድሞቻችን አካሂደውልን ጉባኤው በተሳካ ተጠናቆ በልዩ ጥበቃ እስከ ፖሊስ አባላት መድቦ እስከ ማስኬድ ድረስ በተሳካ ሁኔታ ተጠናቆ ጉባኤውን ፍጻሜውን አግኝቶ ወደ ማረፊያቸው እየሄድን እንገኛለን ማለት ነው። ብፁዕ አባታችንና በኩረ ሰባኪያን እንዲሁም መጋቢ ሃይማኖት እነ ሊቀ ልሳናት እንዲሁም የባህር ዳር ሀገረ ስብከት የየመምሪያ ኃላፊዎች አብረው ተገኝተው እየባረኩንም ጉባኤውንም በተሳካ ሁኔታ አካሄደው ወደ ማረፊያችን እየሄድን እንገኛለን ማለት ነው። ለዚህ ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። ወደ ወንድማችን አማን መልሳችኋለሁ። ያው ወንድማችን ልዩ ገለጻ አድርጎልናል። ስለ ባህር ዳር ወጣቶች ከ7000 በላይ ተደራጅተው ቤተክርስቲያንን የሚጠብቁ የብፁዕ አባታችንን ትእዛዝና መመሪያ ተከትለው የሚያገለግሉ ወጣት መሆኑን ከቅድም ጀምሮ እየተከታተላችሁ ይገኛል። ይህን ደግሞ እያሳየ እንደሆነ ከ150000 በላይ ምዕመናን እየተከታተሉት ይገኛል በቀጥታ ስርጭት። ብፁዕ አባታችንም ሁላችሁንም እየባረኩ በያላችሁበት ቡራኪያቸው እየደረሳችሁ ይገኛል። እንደዚሁም ይህንን ጉባኤ በልዩ መልክ ስፖንሰር በማድረግ የተለያዩ ድርጅቶችንም ጉባኤ ወጣቶች እያመሰገኑ ይገኛል። ባህር ዳር እንግዲህ ዛሬ ታላቅ የህዝብ ጎርፍ መጥቷታል ማለት ይቻላል። እንደ ውሃ እንደሚበዛፋ ዛሬ ደግሞ በሰው ጎርፍ ተጥለቅልቃለች ባህር ዳርና ይህ ሁላ ምዕመን የቤተ ክርስቲያናችን ልጅ አለኝታ ነውና ቤተ ክርስቲያናችን ብቻ ሳይሆን ለኢትዮጵያ ኢትዮጵያዊነትን የሚያቀነቅን ኢትዮጵያዊነትን የሚያስቀጥል ወጣቶች ያሉበት ከተማ ነውና ትልቅ ክብርና እግዚአብሔር በረከት እንዲሰጣችሁ ነው። ሁላችሁም በመላው ዓለም ያላችሁ ምዕመናን እንግዲህ ውድ ኦርቶዶክሳውያን በመላው ዓለም የምትከታተሉን በሁለቱም በመምህር ምረታ አሰፋ ፌስቡክ ፔጅ እና በሊቀ ልሳናት ቸርነት ሰናይ ልሳናት ቸርነት ሰናይ ፔጅ ላይ እየተከታተላችሁ ትገኛላችሁ። እንግዲህ ሌሎች ሀገረ ስብከቶችና ሁሉም ኦርቶዶክሳውያን ወጣቶች በመላው ዓለም የምትገኙ ከዚህ ከባህር ዳር ሀገረ ስብከት ወጣቶች ትልቅ ተሞክሮ ልትወስዱ ይገባል። የባህር ዳር ሀገረ ስብከት ወጣት በጣም ልዩ ተሰጥኦ ያለውና ልዩ አገልግሎት በሁለቱ የተሳለ ሰይፍ መሆኑ ይታወቃል። ምናልባት በግልጹ ነው ስላልወጣና ለወደፊት በይፋ አድርገን የምናወጣው ይሆናል። ሁሉም ኦርቶዶክሳውያን ከዚህ ሀገረ ስብከት ከብፁዕ አባታችን አደረጃጀት ሊማር ይገባል። የብፁዕ አባታችን አደረጃጀት ከሌሎች ከ46ቱ ሀገረ ስብከት በጣም ለየት የሚያደርግ አደረጃጀት ያለው ሀገረ ስብከት ነው። በስሩ 7000 ወጣቶች የወጣቶች ህብረት ኦርቶዶክሳውያን የባህር ዳር ሀገረ ስብከት ወጣቶች ህብረት በሚል አደራጅተው ብፁዕ አባታችን በስሩ 7000 ወጣቶችን ይዘው ይንቀሳቀሳሉ። በኢመርጀንሲ ማለት ይቻላል ቢፈለጉ በአስር ደቂቃ መምጣት የሚችሉ ወጣቶች በማንኛውም መርሃ ግብር ላይ መገኘት የሚችሉ በሁለቱ የተሳሉ ሰይፎች በዓለማዊም በመንፈሳዊም አብረው የሚጓዙ ወጣቶችን ይዘውልን ብፁዕ አባታችን የሚመሩት እና ወንድሞቻችን ግርማ የሚያስተዳድሩት በስሩ በጣም 7000 ወጣቶች እንደነገርኳችሁ የሚተዳደር ሀገረ ስብከት ነው። ሌሎች ሀገረ ስብከት ትልቅ ተሞክሮ ከብፁዕ አባታችን እና ከባህር ዳር ሀገረ ስብከት ወጣቶች ከፈለጋችሁም
ኮንታክት አርጋናችሁ ልጆችን ተመክሮ መስርት ይችላልላችሁ ልጆቹ ስራ አስቂያጆችም አሉት ብዙ አባታችን ማግንተው እን ተመክሮ መጣው መማር ትችላልላችሁ ማለት ነው ለየት የሚያደረግ ሀገረ ስብከት ነው በጣም ለየት የተባለ ለየት የሚያደርገው ሀገረ ስብከት ነው ከ46 ሀገረ ስብከት በላይ እንደ ልጅነቴ አቃለሁ 46 ሀገረ ስብከት ለየት የሚያደርገው ደግሞ የብዙ አባታችን የባህር ዳር ሀገረ ስብከት በጣም በብዙ አደረጃጀት የተዋቀረ በሁሉም በሁለት የተሳለ ሰፍ ያለው ኦርቶዶክሳዊ ወጣት 7000 ወጣት ሁሉም ዝግጁ የሆነ ወጣት ያለበት ሀገረ ስብከት ነው ይሄን ሀገረ ስብከት መጣችሁ ተመክሮ ተወስዱ ዘንድ በአክብሮት የሌሎች ሀገረ ስብከቶችን እንጋብዛለን ወንድሞቻችን ተመክሮ ለመስጠት ሁልጊዜም ዝግጁ ናቸው እንግዲህ እስካሁን እንዳያችሁት ወጣቱን ብፁዕ አባታችንም እንደ ብፁዕነታቸው ልጆችን እየባረኩ አብሬ በእግሬ ሄዳለሁ ብለው ከነ በኩረ ሰባኪያን መምህር መረታብ ከነ ሊቀርሳና ቸርነሰናይ ከነ መምህር ብርሃኑ መጋቢ ሃይማኖት መምህር ብርሃኑ ጋር እና ከሀገረ ስብከቱ የየመብራ ኃላፊዎች ጋር በአንድነት በእግራቸው ምናን እየባረኩ እየነን እንገኛለን ማለት ነው ወጣቱ እንደምታዩት ከፊትም ኢትዮጵያ ሰላም ሽብዛ ያለ የሀገራችን ሰላም እየተመኘ እየሄደ ይገኛል ማለት ነው እንደምታዩት ወደ ማረፊያችን ቦታ እየደረስን እንገኛለን እንግዲህ ትልቅ ተሞክሮ ያለቀፈልናለን በነገው ዕለት የማሳሰቢያ እዚሁ ባህር ዳር ሆናችሁ ላይ የምትተኝ ካላችሁ ነገ በታላቁ ድባንቄ መድኃኔዓለም ገዳም መምህር መረታ አባሰፋን ነመምህር ብርሃኑ ብፁዕ አባታችን ተገኝተውበት ትልቅ አገልግሎት ይኖራል በዛ እንድትሳተፉ ስል መልእክቴን አስተላልፋለሁ እስካሁን ታስተላልፉላችሁ የነበሩ እኔ ወንድማችሁ ዝነኛው ነኝ መልካም ቆይታ አሁን ወደ ማረፊያ ቦታችን ደርሰናል የብፁዕነታችን በረከት ያግኝ እንገኛለን ታሪክ ነው እዚያ የገና ጅምር የክርስቲያን አንደውን ወደ መከናከት እየደረሰ ያለ ያ ላይ ብዙ በናፍቆት ይጠብቃቸዋል እግዚአብሔር ይጠብቅልን ከልብ ከልብ ማመስገኛ ቀን ያለው ይኖረናል እግዚአብሔር ያክብርልን ፈርታና አገልግሎታችሁ በማንኛውም መንፈሳዊ ፍራንስ አጥኝ እግዚአብሔር ይጠብቃችሁ እግዚአብሔር ከእናንተ ጋር አሜን በመላለም ይባርክልን የሰላም ሌሊት ያርግልን ሰላም ያሳደረን ለሀገራችን ሰላሙን ፍቅሩን አንድነቱን ይስጥልን ደወያቱን ሁሉ መከፈታቱን ሁሉ እግዚአብሔር ያርክልን መግባባትን እግዚአብሔር ይስጠን ስላቻውን ሁሉ እግዚአብሔር ከሰው ልጆች ፈጽሞ ያርክልን የኢትዮጵያ ወጓም ታሪኳም ፍቅር ሰላም ሃይማኖት እንጂ ጥላቻ መገዳደል ከባይዳን የመጣና ከባይዳን የተወረሰ ነው አሁን እግዚአብሔር ጥቅልል አድርጎ ያስወግድልን አሜን ጥንቱ እንደጣዋቱ ያለምንም ልዩነት በአንድነት በልዩ ልዩ ሃይማኖት ያሉትም እንደየሃይማኖታቸው እኛ ኦርቶዶክሳውያንም በሃይማኖታችን እንዳባቶቻችን ጸንተን እንድንኖር በምግባር በሃይማኖት እንድንታነጽ እግዚአብሔር ይርዳን አሜን ሰላም ለሊት አድርጎ የሰላም ሰው አድርጎ ነገ ያሳድረን ነገ በዓሉ ደግሞ መድኃኔዓለም እና የበረከት በዓል ያድርግልን አሜን አቡነ ዘበሰማያት አሜን አቡነ ዘበሰማያት ይቀደሱ ብፁዕ አባታችን ወደ ማረፊያቸው ተመለስ ይገኛሉ ማለት ነው እንግዲህ መራግብሩ ስካውን በነበረው ሰዓት ተጠናቆ ብፁዕ አባታችን ወደ ማረፊያቸው በመሄድ ላይ ይገኛሉ መምራኖቻችን እስከ ማረፊያቸው አድርሰው ብፁዕነታቸው በእግራቸው መጣው መምራኖችን አድርሰው ወደ ምንታቸው አስገብተው እሳቸው ወደ ማረፊያቸው በመሄድ ላይ ይገኛሉ ማለት ነው እንግዲህ የባዳራ ሀገረ ስብከት እንዳሳያችሁ በጣም እንደነገርኳችሁ ትልቅ ተመክሮ ያለው ሀገረ ስብከት ነው በዋናነት እነግርማ
ይገኛል ማለት ነው። ያያች ነው መምህራኑ እስከ ማረፊያቸው ድረስ መጥቶ እዚህ ድረስ ተገንቶ በአባቶቻችንና መምህራኑ ተገኝቶ እዚህ ድረስ ተገንቷል ማለት ነው። እንደምታያቸው እህቶችም ወንድሞች መሸብን ሳይሉ ከዚሁ መራ ግብሩ ላይ ተገንተው እስከ ፍጻሜው ድረስ አብረውን እስከ መጨረሻው መምህራኑ እንደምታዩት ጎርፍ ነው እየተጓዘ ይገኛል ማለት ነው። የማንቂያው ደውል በአራቱ ማቅጣጫ በኢትዮጵያ በአራቱ ማዕዘን ይቀጥላል ማለት ነው። የቻላችሁ ነገ ጠዋት እዚሁ ባህር ዳር ያላችሁ ቀጥታ ስልክ ተከታተሉ። ነገ በደባንቄ መድኃኒዓለም ቀጥታ ስልክ እናስተላልፋለን። መምህራችንም ይገኛሉ። እስካሁን የነበረው ጊዜ በዚህ በአማራና በተጠናከረ ሁኔታ ተካሂዷል ማለት ነው። እስካሁን አሪፍ ጊዜ አሳልፈናል ማለት ነው። ወንድሞቻችን የባህር ዳር ሀገረ ስብከት በጣም ለየት የሚል ወጣት ያለበት ሀገረ ስብከት ነው። አገሩንና ሃይማኖቱን አጥብቆ የሚወድ እንደሆነ ይታወቃል። ባህር ዳር እንኳን የሰው ልብ መሬት ምንጭ ነው የሚባላት ከተማችን ናት። እንግዲህ በዚህ ከተማ ነው የሚኖረው ኦርቶዶክሳውያን በጣም ለየት የሚያደርጋቸው ማንም ሰው በመሸም ቢጓዝ በቀን ቢጓዝ ተዋዶና ተፋቅሮ የሚኖርባት ምዕመን ያላት አገረ ስብከት የያዘች ከተማችን ናት ማለት ነው። ማንኛውም ነገር በማንኛውም ተሞክሮ ወደ ባህር ዳር አገረ ስብከት መምጣት ከፈለጋችሁ ዝግጁ ነን። ይህን ተሞክሮ ለመስጠት ሁላችንም እንድታገኙ እናሳስባለን። ወንድሞቻችን እናመሰግናለን። የማንቂያው ደውል አስተባባሪዎች እንደምታዩት ቲሸርቱ የማንቂያው ደውል ብሎ አዘጋጅተው እየተካሄዱ ይገኛሉ ማለት ነው። ዘምሩ አንድ ላይ ሆን በአንድ ላይ ዘምሩ። ሽ በዚህ ጋር ያዘለ እ? ወጣቷል እ? የማሳረጃን ነገር ነው። አይ
ይሄን ያዘው ጋር በቃ ተው እኛ እንቀመጥና ያስቆም ነው እዚህ ጋር ገብሩ ሰላም ጤና ይስጥልኝ ውድ የማንቂያ ደውል ተከታታዮቻችን፣ እንግዲህ ዛሬ በባህር ዳር የማንቂያ ደውል ይህ መሰለ ነበረ። በአራቱ የኢትዮጵያ አቅጣጫዎች እንግዲህ ይህን የመሰለ ታላቅ ጉባኤ እየተደረገ ይገኛል። ዛሬ ደግሞ ይህንን ከ24 25 26 በባህር ዳር ውቢቷ ባህር ዳር ላይ ይህን የመሰለ ጉባኤ ተደርጓል ማለት ነው። እንግዲህ ይህንን ስትከታተሉ የነበራችሁ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ልጆቻችን በሙሉ ባህር ዳር ለቤተ ክርስቲያናችን ዋና መሆኗንና ፍቅር አንድነት አሳይታናለች። ከዚህ በላይ ደግሞ ፍቅሩ አንድነቱ ለቤተ ክርስቲያን ደግሞ ያላቸውን ፍቅር ለሃይማኖታቸው ያላቸውን ፍቅር አሳይተውናል ማለት ነው። ይህንን የተከታተላችሁ በኢትዮጵያ የምትገኙ በመላው ዓለም የምትገኙ ወጣቶች በሙሉ ይህንን ራሱን አንድ ፕሮግራም ሰርተን የምናቀርብላቸው ይሆናል። ይህንን አዘጋጁ እንዴት ተደራጅ የሚለውን ሙሉ ዝርዝሩን በቅርብ ቀን የምናቀርብላቸው ይሆናል ማለት ነው። እንግዲህ እስካሁን ከብፁዕ አባታችን አቡነ አብርሃም ጀምሮ የተለያዩ ዘማሪያና አገልጋይ በዚህ ጉባኤ ላይ ተገኝተው ጉባኤውን የሰመረና ያማረ አድርገውታል። ከዚህ ምን ተገኘ፣ ወጣቱ ምን አይነት ስንቅ አገኘ የሚለውን ደግሞ እንደዚሁ የወጣቱን ውስጥ የነበረውን አመለካከት ዙሪያ ስናስቃኛችሁ ነበር። ባህር ዳር እንግዲህ በሰው ጎርፍ ተጥለቅልቃለች ይቻላል ሙሉ በሙሉ ማለት ነው። እንግዲህ በሚኖረን ደግሞ ነገ ቆይታ ላይ ወጣቱን እንዴት ለመሆን የሚናገሩናቸውናል ካደራጁት ይህንን ጉባኤ ከመሩት ጋር ትንሽ ቆይታ የሚኖር ይሆናል በነገው የቀጥታ ስርጭት ዘገባችን ማለት ነው። እሺ ውድ ኦርቶዶክሳውያን እንግዲህ ወንድማችን ዲያቆን አማን የማንቂያው ደውል ወይም የመምህር ምህረት አብ ፔጅ ቀጥታ ሰብ ሲያስተላልፍልን የነበረው ወንድማችን ዲያቆን አማን በመካከላችን የምክሰ መግለጫ ሰጡናል። እኔም ከጎኑ በመሆን የመምህር ሊቀልሳናት ቸርነት ሰናይን መዝሙር ከጅዘን ስናስተላልፍ ቆይተናል። እንግዲህ በመላው ዓለም የሚገኙ ኦርቶዶክሳውያን እንዳያችሁት ቅድም ከጉባኤው ጀምሮ ሙሉ ቀረጻ ከትላንት ጀምሮ በቀጥታ እያስተላለፍንላችሁ ስትከታተሉ ቆይታችኋል። የባህር ዳር ሀገረ ስብከት በጣም ከሌሎች ሀገረ ስብከቶች ለየት የሚያደርገውን ነገሮች በሰፊው ነግረናችኋል። የባህር ዳር ሀገረ ስብከት በጣም ለየት የሚያደርገውና አስተካክለን አንድማ ነግረናችኋል። በዚህ ዶክመንታሪ ፊልም የማንቂያው ደውል በመምህር ምህረት አብ ፔጅ በቀጥታ እንደምናስተላልፍላችሁ በአካውንት እንደምንለቅላችሁ ተናግረናል። የባህር ዳር ሀገረ ስብከት ተሞክሮን ወንድሞቻችን ለወደፊት በቀጥታ ስለሚያስተላልፉልን ለዛሬው ይበቃናል። እግዚአብሔር ኢትዮጵያና ሀገራችን ህዝባችን ይባርክልን። እናመሰግናለን። ሰላም ያገናኘን። እናመሰግናለን። አስተያየት በቃ እንጨርስ። እንግዳማ በቃ እንጨርስ። እናመሰግናለን። የቀጥታ ስርጭቱን በዚህ ጨረስን። ነገ ጠዋት እስክንገናኝ ድረስ መልካም ቆይታ። ውድ ተዋሪዎች እናመሰግናለን። በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ ቀጥታ ስርጭቱ እንደጨረስን ከዚሁ ላይ እንነግራችኋለን። ወደ ማረፊያ ቦታችን በመግባት ላይ እንገኛለን። እናመሰግናለን ወንድሞቻችን።